ሰላም ጤና ይስጥልኝ የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ቀደም ሲል እንግዲህ የ7ኛ ክፍል ፊዚክስ ዩኒት 7ን ስለ ሳውንድ ማለት ነው ዘርዘር ባለ መልኩ ለማየት ሞክረናል ማለት ነው። እንግዲህ ስለ ሳውንድ ምን አይተናል? ሳውንድ is a form of energy ብለናል። ሳውንድ ክሬት ወይም ጀነሬት ወይም ፕሮዲውስ የሚደረገው ደግሞ by vibrating objects ነው። ኦብጀክቶችን ቫይብሬት በማድረግ ነው ክሬት ሊደረግ የሚችል ብለናል። ሳውንድ አሁንም ከአንድ ቦታ ወደ ሌላ ቦታ ትራቭል ለማድረግ ትራንስሚሽን ሜዲያ ያስፈልገዋል። ለምሳሌ ሶሊድ ሊሆን ይችላል፣ ሊኩዊድ ሊሆን ይችላል፣ አይን ጋዝ ሊሆን ይችላል። በት ስፒዱ የተለያየ ነው። በሶሊድ ጊዜ በጣም ፈጣን ነው፣ በሊኩዊድ ጊዜ ደግሞ ከሶሊድ ይቀንሳል። አሁንም በጋዝ ደግሞ እየቀነሰ ይመጣል ማለት ነው። ሌላ ነገር ደግሞ ስለ ኢኮ አይተናል። ኢኮ ማለት እንግዲህ ሪፍሌክሽን ኦፍ ሳውንድ ነው ብለናል ማለት ነው። እነዚህንና መሰል ነገሮችን ከዚህ ቀደም በዩኒት 7 አይተናል። ዛሬ ደግሞ የምናየው ዩኒት 8ን ኤሌክትሪሲቲ ኤንድ ማግኔቲዝም የሚል ትምህርት ነው የምናይ ማለት ነው። ይህንን ክላስ ከመጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። እርግጠኛ ሆኜ የምነግራችሁ ይህንን ቪዲዮ እስከ መጨረሻው ድረስ መከታተል ከቻላችሁ ስለዚህ ቶፒክ በጣም ግልጽ ይሆንላችኋል ብዬ ተስፋ አድርጋለሁ ማለት ነው። ቀጥታ ወደ ትምህርቱ አለፍኩኝ። እንግዲህ የመጀመሪያው ኢንትሮዳክሽን ፓርት ነው፣ መግቢያችን ማለት ነው። this unit is made up of two main topics። ሁለት ቶፒክ ነው እንግዲህ ከርዕሱ እንደምንለይ ማግኔቲዝም ኤንድ ኤሌክትሪሲቲ ነው የሚለው ማለት ነው። ማግኔቲዝምን ለብቻው ነው የሚያስረዳ፣ ኤሌክትሪሲቲን ደግሞ ለብቻው ያስረዳል። ሁለት ፓርት ነው ያለው ማለት ነው እንግዲህ ኦኬ። ማግኔቲዝም ስለ ማግኔቲክ ፕሮፐርቲ የሚያጠና ነው። ኤሌክትሪሲቲ ደግሞ ስለ ፕሮፐርቲ ኦፍ ኤሌክትሮንስ አት ሬስት ኤንድ ሞሽን የሚያጠና ፓርት ነው ማለት ነው። ኦኬ። ስለዚህ ስለ ሁለቱ ግንኙነት ግን ስለ ማግኔቲዝም እና ኤሌክትሮኒክስ ሪሌሽንሺፕ የሚያጠናው ግሬድ 8 ነው ይላል። ለዚህ ግሬድ ሌቭል ግን ለየብቻው ማግኔቲዝምን ለብቻ ኤንድ ኤሌክትሮኒክስን ለብቻ እንትን ይላል ማለት ነው። the first part is the magnetism። ማግኔቲዝም እንግዲህ ከቃሉ እንደምንረዳው ስለ ማግኔት የሚያጠና ክፍል ነው ማለት ነው። so the first topic here that this magnets. So magnet is a piece of iron that attracts substances like iron, steel, nickel at a distance. Okay, without any contact. ምንም አይነት ኮንታክት ሳይኖር እንግዲህ የአይረን ክፍል ነው ወይም ፒስ ቁርጥራጭ ነገር ነው። ብረትን አትራክት ማድረግ የሚችል ሰብስታንስ እንበለው እንደዛ አይነት ነው። ማግኔትን በዚህ መልኩ ዲፋይን ማድረግ እንችላለን። the word magnet comes from the name magnesia ከሚል የመጣ ነው። Magnesia was an ancient city in the Middle East. Okay, when the first magnet was discovered. አሁን ማግኔዚያ ከሚል ቃል የመጣ ነው። ማግኔዚያ ደግሞ በመካከለኛው ምስራቅ የነበረች አንሸንት ሲቲ ነች ይላል፣ የጥንታዊ ከተማ ነች። ስለዚህ ከሷ ነው ስሙ የተወሰደው ማለት ነው። this magnet was in the form of a stone and it was called lodestone ይባላል፣ meaning leading stone. lodestone is naturally found in magnet። አሁን ለመጀመሪያ ጊዜ ማግኔት ዲስከቨር የተደረገባት ከተማ ነች እንግዲህ ማግኔዚያ የተባለችው እና ያም ማግኔት ተፈጥሯዊ ማግኔት ነው፣ ሎድስቶን ይባላል ማለት ነው። ናቹራሊ ነው የተገኘው ይሄ ማግኔት። ማግኔት ካን ቢ ናቹራል ኦር አርቲፊሻል ሊሆን ይችላል። ለምሳሌ ሎድስቶን ናቹራል ነው። አርቲፊሻል ደግሞ ብዙ ማግኔቶች አሉ የሚሰሩ ማግኔቶች፣ እኛ በአካባቢያችን ያሉ የተሰሩ ማግኔቶች ለተለያዩ ኤሌክትሪክ አፕላያንስ የሚያገለግሉ ማግኔቶች አሉ። እነዛ they are called artificial magnet ይባላል። ለምሳሌ a lodestone is naturally occurring magnet. Artificial magnets are magnets that are produced by people. Okay, they are usually made of irons and alloys of iron such as steel. ስለዚህ ምንድነው የሚለን እዚህ ላይ አርቲፊሻሊ ሜድ የሚደረጉት ማግኔቶች ብዙ ጊዜ ከአይረን እና ስቲል ነው የሚመረቱት ማለት ነው፣ አርቲፊሻሊ የተሰሩት። ናቹራሊ ግን ናቹራል ነው የሚገኘው። ለምሳሌ ሎድስቶንን ናቹራሊ የተገኘ ማግኔት ነው ማለት ነው። here artificial magnets have different shapes such as bar ሊሆን ይችላል፣ ሆርስ ሹ ምንለው ሊሆን ይችላል፣ ዩ ሼፕ and cylindrical shape ሊሆን ይችላል። እዚህ ላይ ያለ ስዕላቸው ባር ያለው እንደዛ አይነት ሬክታንጉላር ባር ማግኔት ነው ይሄ።
ሌላ ሲሊንደሪካል ቅርጽ ያለው ማግኔት አለ። እዚህ ላይ ደግሞ ሆርስ ሹልክ የፈረስ እግር የሚመስል አይነት ማግኔት አለ እና ዩ ሻፕድ ማግኔት አለ። እነዚህ አርቲፊሻል ማግኔት ይባላሉ ማለት ነው። ማግኔቲክ እና ማግኔቲክ ሰብስታንስ የምንላቸው ነገሮችም አሉ። Magnetic is very simple to observe that all materials are not attracted by magnet. ሁሉም ሰብስታንስ ወይ ማቴሪያል በማግኔት አይሳቡም። We have to know that. So magnets are classified into two, that is magnetic and non-magnetic ብለን እንከፍላቸዋለን ማለት ሰብስታንሶችን ማግኔት መሳብ የሚችሉ እና ማግኔት መሳብ የማይችሉ ብለን ለሁለት እንከፍላቸዋለን ማለት ነው። Okay, ስለዚህ a substance that can be attracted by a magnet is called magnetic substance. በሆነ ማግኔት አትራክት የሚደረግ ሰብስታንስ ከሆነ ማግኔቲክ ሰብስታንስ እንለዋለን። ለምሳሌ አይረን፣ ስቲል፣ ኒኬል፣ ኮባልት እነዚህ ማግኔቲክ ሰብስታንስ ናቸው። ነን ማግኔቲክ ሰብስታንስ are substances which cannot be attracted by a magnet. ለምሳሌ ምን አለ? ራበር፣ ፔፐር፣ ውድ፣ ፕላስቲክ፣ ኮፐር፣ አሉሚኒየም ጎልድ ኤንድ ግላስ አር ኤግዛምፕልስ ኦፍ ነን ማግኔቲክ ማቴሪያል። እነዚህ ነን ማግኔት ናቸው፣ በማግኔት አይሳቡም። ኦኬ ሜታል ስለሆኑ ደግሞ ሁሉም ሜታሎች በማግኔት አትራክት ይደረጋሉ ማለትም አይደለም። ሎክ ኦል ሜታልስ አር ኖት አትራክትድ ባይ ኤ ማግኔት። አስምሩበት። እዚህ ላይ ብዙ ጊዜ እንዴት ነው የሚመስለን? መጀመሪያ ላይ ስለ ማግኔት ያለን ግንዛቤ ማግኔት የተባለው ሁላ በሁሉም ብረት ማለት ሁሉም ብረቶች በማግኔት የሚሳቡ ይመስለናል። ነገር ግን there are some other non-magnetic metals. You have to know that. ይህን ማወቅ አለባችሁ ማለት ነው። Okay, magnetization an iron bar by stroking ይላል እዚህ ላይ the process of making a magnet by stroking or other method is called magnetization. አሁን በመፋቅ ሊሆን ይችላል፣ በመፈቅፈቅ የሆነ የለም መፈቅፈቅ በመፈቅፈቅ ምን ሊፈጠር ይችላል? ማግኔትን ክሬት ልናደርግ እንችላለን። this process is known as magnetization ይባላል። ማግኔት ፎርሜሽን ማለት ነው ባጭሩ ማግኔታይዜሽን ማለት። አሁን ይሄ አክቲቪቲው ላይ ያለ ነው። እዚህ አክቲቪቲ ላይ ያለ አክቲቪቲ ሜኪንግ ማግኔት ይላል። ለምሳሌ ማቴሪያል ሪኳየርድ የሚል ነገር አለ። ላርጅ ኔል ሚስማር አለን፣ ትልቅ ሚስማር ነገር፣ ስሞል ፒንስ ኤንድ ባር ማግኔት ያስፈልገናል። ከዛ ፕሮሲጀሮች አሉ። በእነዚህ ፕሮሲጀሮች ባጭሩ ያን ኔሉ ላይ ማግኔትን በመፈቅፈቅ ማግኔት መፍጠር። so this process is known as magnetization እንለዋለን ማለት ነው። ስለዚህ from the process of magnetization the end of the nail or steel bar where the stroking ends will be magnetized opposite in the polarity with the polarity of the permanent magnet. okay ስለዚህ መጀመሪያ የተሰራ ማግኔት አለ። ይሄ ማግኔት አለ ተወዳንዱ ኖርዝ ፖል ተወዳንዱ ሳውዝ ፖል አለው ማግኔቱ ማለት ነው። ስለ ፖሎች ወደፊት ካለ እናያለን። ስለዚህ የሚስማር ወይም ባር ነገር አለ፣ ሜታሊክ ባር እዚህ ላይ ስንፈቀፍቀው ማግኔት ይፈጥራል ነው ባጭሩ። ምክንያቱም እዚህ ፍቅፋቂ ከዚህ ጋር ኮንታክት ያደርጋል ማለት ነው። okay so if the stroking is with a north pole of the permanent magnet the last end of the steel bar will be magnetized as south pole with vice versa. አሁን እንግዲህ እዚህ ላይ ተመልከቱት። if stroking is with north pole of the permanent magnet the last end አሁን በኖርዝ ፖል ከሆነ የፈጠርነው ላስት ኤንዱ ምን ይሆናል? ማግኔታይዝድ ሆኖ በሳውዝ ፖል በኩል ነው ብለን ነው። አሁንም ብናገላብጠው ደግሞ ፐርማነንት ማግኔቱ ሳውዝ ቢሆንስ ማግኔታይዝድ የተደረገው ፓርት ደግሞ ኖርዝ ይሆናል ማለት ነው፣ ይገላበጣል። ስለዚህ በዛ አይነት ፎርም እንድትረዱት ፈልጋለሁ ማለት ነው። this method has a disadvantage that the magnet produced by this process will not have both the poles at the two exact end. አሁን በዛ አይነት ፎርም የሚሰራው ማግኔት ልክ እንደ ፐርማነንት ማግኔቱ እንትኖቹ ፖሎቹ ያን ፊክስድ አይደሉም። okay when it will be better to use other methods like
doubling stroke method and electricity to avoid this problem ይላል። እንግዲህ በእንደዚህ አይነት ማግኔት መፍጠር that much important አይደለም ወይም ያን ያክል እንትን አይደለም። ነገር ግን ሌላ አማራጮች አሉ ማለት ነው። ዳብል ስትሮኪንግ የሚባልና ኤሌክትሪሲቲ የምንጠቀምበት መንገድ አለ ማለት ነው። አሁን በኤሌክትሪሲቲ ለምሳሌ ማግኔትን ክሬት ማድረግ እንችላለን። ምናልባት ወደ ታች ካለ እናየዋለን። እንዴት ነው ማግኔትን በኤሌክትሪሲቲ ልንፈጥር የምንችለው? በኮይሎች ነው፣ በጥቅልል ሽቦ እንበልና ውስጥ ላይ አንድ ሸፍት አለ። ሸፍት ወይም ብረት ማለት ነው። ለምሳሌ ሚስማር ሊሆን ይችላል ወይም የሆነ ባር ሊሆን ይችላል። እዛ ባር ላይ ጥቅልል ሽቦ እናደርጋለን። ጥቅልል ሽቦ በዛ ጥቅልል ሽቦ ላይ ኤሌክትሪክ ማለፍ ሲጀምር ማግኔቲክ ፊልድ ይፈጠራል ወይም ማግኔት ይፈጠራል ማለት ባጭሩ። ለምሳሌ ዲናሞ አይታችሁት ከሆነ የቴፕ ላይ ያለ ዲናሞ ለምሳሌ እንውሰድ። ቴፕ ላይ ያለችውን ዲናሞን ብንፈታት ውስጧ ላይ እሱ ብቻ አይደለም ቴፕ ላይ ያለው እንደ ኤግዛምፕል ወሰድኩላችሁ እንጂ ይሄ መፍጫዎች ለምሳሌ የምንፈጭበት የቡና መፍጫ ሊሆን ይችላል። የሆነ ማሽን አለ። እዛ ማሽን ላይ ያለ ማንኛውም ተሽከርካሪ ኢቭን ዲናሞ ትልቁ ዲናሞ ወፍጮ ላይ ያለው ዲናሞ ወይም የተለያዩ ሞተሮችን ሊያንቀሳቅስ የሚችል ዲናሞ እሱን ራሱ ብንወስደው ውስጡ ላይ ኮይል አለ፣ ጥቅልል ሽቦ። ያ ጥቅልል ሽቦ ለምን እንደሚያገለግል ካል አርቲፊሻሊ በኤሌክትሪክ ከረንት ማግኔትን የመፍጠር ስልት ነው። አሁን ጥቅልል ሽቦ አለ፣ ውስጥ ብረት አለው። በጥቅልል ሽቦው ላይ ኤሌክትሪክ ሲያልፍ ምን ይሆናል? ማግኔቲክ ፊልድ ወይ ማግኔታዊ ፕሮፐርቲ ይፈጠራል። አትራክት የማድረግ የመሳብ የመግፋት አይነት ባህሪ መፍጠር እንችላለን ማለት ነው። ስለዚህ በዚያ ወይ ማግኔትን መፍጠር እንችላለን ማለት ነው። አሁን እዚህ ላይ ኮይልን መውሰድ ያለብን በሁለት አይነት መንገድ ነው። አንደኛ በኮይል ውስጥ የሆነ ብረት ካለ ማግኔት ይፈጠራል። ሁለተኛ ነገር ደግሞ ኮይሉ ብቻውን ሆኖ ግን ኤሌክትሪክ ከረንት በሁለቱ ላይ ብናሳልፍበት ወደ ሂት ይቀየራል ወይም ወደ ሙቀት። ስቶቭን መውሰድ እንችላለን። እዚህ ላይ ስቶቫችንን አሁን ብንመለከተው በጥቅልል ሽቦ የተሰራ ነው። ጥቅልል ሽቦዎች አሁን አንዷ ጫፍ ከአንዱ የኤሌክትሪክ ገመድ፣ አንደኛዋ ጫፍ ደግሞ ከሌላኛው የኤሌክትሪክ ገመድ ነው የታሰረች ማለት ነው። ስለዚህ ምን ፈጠረች? ወደ ሂት ኤሌክትሪካዊ ጉልበትን ወደ ምንቀየር ነው፣ ወደ ሂት ጉልበት ወይም ወደ ሂት ኤነርጂ እንቀይራለን ማለት ነው። እዚህ ጋር መንገዳችንን ማወቅ ያለብን። ዴን ፕሮፐርቲ ኦፍ ማግኔትስ አለ። Property of magnets, you have learned in unit 3 of this book. The magnet exerts a force at a distance. እዚህ ላይ አሁን ዩኒት 3 ላይ የተማርነው at a distance የሚለው ስለ ፎርስ ስናወራ ኮንታክት ፎርስ እና ነን ኮንታክት ፎርስ ብለን ለሁለት ከፍለነው ነበር ፎርስን ካስታውሳችሁ። ስለዚህ ነን ኮንታክት ፎርስ ከሚባሉት ወገን እንመድባለን ማግኔትን። it attracts iron material or repel other magnets at a distance ይለናል። Okay, in this section you will learn more about of magnets. በዚህ ሴክሽን እንግዲህ የመጀመሪያው ፓርት ስለ ማግኔት ነው፣ ሁለተኛው ፓርት ስለ ኤሌክትሪሲቲ ነው ብለን መጀመሪያ ላይ ተናግሬያለሁ ማለት ነው። ሶ የመጀመሪያው እዚህ ማግኔት ፕሮፐርቲ ኦፍ ማግኔት ማግኔት ፖል የሚል አለ። if a magnet is dipped into iron filling and then shaken lightly, the iron filling stick to the end of the magnet. አሁን እዚህ ላይ መረዳት ያለብን ነገር አለ። ለምሳሌ እንግዲህ ምን ለማለት ተፈልጎ ነው? እዚህ ላይ ማግኔት አለ። ማግኔቱ ላይ የተቆራረጡ ምንትኖች አይረን ቁርጥራጮችን ነገር ብናስጠጋ፣ ኦኬ ብናስጠጋ ምን ሊሆን ይችላል? እነዛ ቁርጥራጮች ስቲክ የሚያደርጉት ወይም የሚጣበቁት ከየት ነው? ከማግኔቱ ኢንድ ፓርት ላይ ነው። ለምሳሌ ቁርጥራጭ የሆነማ እንትን አለ እንበል አይረን እና ማግኔቱን ወደ እነዛ ቁርጥራጭ አይረኖች ወይም የብረት ቁርጥራጮች ብናስጠጋው እዚህ ጫፍ ላይ ወይም እዚህ ጫፍ ላይ ነው አትራክት የሚደረጉት። ኦኬ from this activity we observe that a force of magnet is concentrated at the two ends ይላል። ፎርሱ most of the time ኮንሰንትሬት የሚያደርገው ማግኔቲክ ፎርሱ እዚህ ጫፍና እዚህ ጫፍ ላይ ነው፣ ሁለቱ ጫፍና ጫፍ ላይ ነው ማለት ነው። So this end of magnet are called magnetic pole እንለዋለን ማለት ነው። ስለዚህ ስትሮንግ የሆነ ኢነርጂ ያለው አትራክት የማድረግ ወይም ሪፕል የማድረግ አቅም ያለው at the end of the magnet ነው ማለት ነው። ሁለቱ magnetic end ላይ ነው ማለት ነው እንትኑ ያለ ማለት ነው። Magnetic pole are the two ends of the magnet where attractive force are strong. የመሳብ እንትን አትራክት የሚሆንበት ክፍል we call it the magnetic pole እንላታለን ማለት ነው። እንግዲህ magnetic pole እዚህ ኖርዝ ፖል አለ፣ ወራሲ ደግሞ ሳውዝ ፖል አለ ማለት ነው። ስለዚህ አትራክት ለማድረግ ከዚህ ጫፍ ይልቅ አሁን ኖርዙም ሳውዙም ብረትን እኩል ነው አትራክት የሚያደርገው ባይዘው ወይ
አትራክት ለማድረግ ግን ስትሮንግ የሆነ እዚህ ሴንተሩ ፓርት ሳይሆን at the end of the pole ነው። at the end of the pole እዚህም ላይ አትራክት የማድረግ ስትሮንግ የሆነ እንትን አለው ማለት ነው። if a magnet is suspended from a thin thread it always points in the same direction toward the geographic north and south direction ይሄን ደግሞ ማያውቅ አለብን። አሁን የመሬት የጂኦግራፊክ ስለሆነ የመሬት አቀማመጥ ላይ ያለን ነገር ለመጠቆም ነው። መሬት ላይ ኖርዝ እና ሳውዝ ፖል የሚባላል ኖርዝ እና ፖል የሚል ስለዚህ ምን ይላል the end of the magnet that points north is called the north pole እንለዋለን። ኖርዝ ፖል ነው ማግኔት ኖርዝ ፖልን ይጠቁመናል። ኤግዛክትሊ እንትኑ ማለት ነው። in short n ፖል የምንለው ማለት ነው። the other end that point the south is called the south pole እንለዋለን። አሁን ማግኔታችንን ብናንጠለጥለው የሆነ ስፓንድ ብናደርገው ሆነ እንትን ላይ ትሬድ ላይ ምን ይሆናል ወደ ኖርዝ እና ሳውዝ ፖል ይጠቁመናል ማለት ነው። ስለዚህ የማግኔቱን ኖርዝ እና ሳውዝ ፖል የምናውቀው ራሱ በዛ ፎርም ሊሆን ይችላል። አልተጻፈበት ማግኔቱ ላይ ለምሳሌ ሰስፔንድ በማድረግ ያን ማግኔት ወደ ኖርዝ ተጠቆመን ኖርዝ ፖል ያ ነው። ወደ ሳውዝ ተጠቆመን ደግሞ ሳውዝ ፖል ያ ፓርት ነው ብለን እንወስዳለን ማለት ነው። so the following are some basic property of any magnet አንደኛ a magnet attracts a piece of iron and steel attract ያደርጋል። ሁለተኛ if a magnet is suspended freely it always come to rest with its end pointing in the north south direction አሁን እዚህ ላይ ማግኔትን ፍሪሊ ሰስፔንድ ብናደርገው በሆነ ነገር ብናንጠለጥለው እንዴት ነው የሚቀመጠው በኖርዝ ሳውዝ ዳይሬክሽን ነው እንጂ በኢስት ዌስት ዳይሬክሽን አይቀመጥም። ያ ማለት ኖርዝ የማግኔቱ ኖርዝ ጫፍ በመሬት ኖርዝ ጫፍ ኤንድ የሳውዝ ጫፍ ደግሞ በሳውዝ ጫፍ ይሆናል ማለት ነው። ሶስተኛ ማግኔት has two poles ሁለት ፖል ብቻ ነው ያለው። ያም ኖርዝ እና ሳውዝ ፖል ነው እንጂ ኢስት ዌስት ምናምን የሚባል ፖል የለም። and the last thing that no matter what its shape or its size maybe the two poles always exist in pair አሁን ቀደም ላይ ሆርስ ሹ ማግኔት ብለናል። ዩ ሼፕ ማግኔት ሬክታንጉላር ባር ማግኔት ምናምን ብለን ኤግዛምፕሎችን አይተናል። በሼፕ ኤንድ ሳይዝ አይተናል። ስለዚህ የትኛውም አይነት ሼፕ ይኖረው ሁለቱ ፖሎች ግን ኦልዌይስ ኤግዚስት ያደርጋሉ ፔር ሆነው ሁለቱ ኖርዝም በሉት ሳውዝ ሁለቱም አንድ ላይ ሆነው ማግኔት ላይ ሊኖሩ ግድ ነው ማለት ነው። the next is the law of magnetization magnetism I mean laws of magnetism laws of magnetism እንግዲህ ተመሳሳይ ዋልታዎች ይገፋፋሉ ተቃራኒ ዋልታዎች ደግሞ ይሰሳባሉ የሚል ህግ ነው ባጭሩ ያለ እዚህ ላይ ወይም unlike poles attract each other and like poles repel each other የሚል ህግ ነው ያለው። እዚህ ላይ አሁን አትራክቲቭ ፎርስ አለ። አሁን unlike poles ናቸው ኖርዝ እና ሳውዝ ይሰሳባሉ። አሁን ይሄ ፍሪሊ ሰስፔንድ ሆኗል። ለምሳሌ ይሄ ማግኔት ፍሪሊ ሰስፔንድ ሆነ ማግኔት ላይ ሌላ ማግኔት ብናስጠጋለት አትራክት ያደርገዋል። አትራክት የሚያደርገው ግን ምንም በማድረግ ነው ኖርዙ ሳውዝን ይሰባሉ ወይም ሳውዝ ኖርዝን በመሳብ ማለት ነው። ነገር ግን ተመሳሳይ የሆኑት ለምሳሌ ኖርዝ ኖርዞች ይገፋፋሉ ሪፕሌሲቭ ፎርስ ይባላል። በመገፋፋት መካከል ያለ ፎርስ ሪፕሌሲቭ ፎርስ ይባላል። በአትራክት ደግሞ አትራክቲቭ ፎርስ እንለዋለን ማለት ነው። ይህን ቤታችሁ መሞከር ትችላላችሁ። ለምሳሌ የሬዲዮ ስፒከር ካለ ሬዲዮ ስፒከር ላይ የሆነ ሰርኩላር የሆነ ማግኔት አለ። የሱም የራሱ ሳውዝ እና ኖርዝ ፖል አለው። ሁለት ማግኔቶችን እንዲሰሳቡ ማድረግም እንዲገፋፉ ማድረግም እንችላለን። ከተሰሳቡ they are opposite poles ናቸው ማለት ነው። ከተገፋፉ ደግሞ they are the same poles ናቸው ማለት ነው። ሶ በዚህ መልኩ እንድትረዱት እላለሁ ማለት ነው። ኦኬ ስለዚህ ምንድነው magnetic pole exert a force on the other magnetic force አሁን ያልነው attractive force እና repulsive force ያልነው ማለት ነው። የመገፋፋት ኃይል እና የመሰሳብ ኃይል ምንለው ማለት ነው። the law of magnetism states that unlike poles attract each other and like poles repel each other ያልነው ነው። ተመሳሳይ ይገፋፋሉ ተቃራኒ ይሰሳባሉ አይነት ነው። if you break a bar magnet into two pieces ለምሳሌ እዚህ ላይ እናየዋለን then the north and the south pole will not be separated but each pieces will become a full magnet having both north and south
poles thus an isolated magnetic pole does not exist ይላል። ያ ማለት ነው ይሄን ማግኔት ወሰዱ ለምሳሌ እዚህ ላይ ይታያቸዋል። ይሄን ማግኔት ለሁለት ብንሰብረው አሁን ከዚህ እንደሚጠቁመን ቀዩ ፓርት ኖርዝ ፖል ነው፣ ሳውዝ ፓርት ሳውዝ ፖል ነው። ይሄን ለሁለት ብንከፍለው ኖርዝ ብቻውን አይቀርም፣ ሳውዝን ብቻውን አይቀርም። ምክንያቱም በየትኛው ማግኔት ላይ ሁለቱም ፖሎች ሊኖሩ ግድ ነው ብለን ቅድም ላይ አይተናል። ሶ ሲሰበር እንዴት ነው የሚሆነው? ሲሰበር እዚህ ላይ ሳውዝ ፖል ይኖራል፣ ኖርዝ ፖል ይኖራል፣ ኖርዝ ፖል ሳውዝ ፖል ይኖራል ማለት ነው። አሁንም ይሄንን ራሱ ብንሰናጣጥቀው እንደዚህ ብንሰባብረው ተመሳሳይ ነው የሚሆነው ማለት ነው። ኖርዝና ፖል፣ ኖርዝና ሳውዝ ፖል ኤግዚስት ሊያደርግ ግድ ነው ማለት ነው። The other topic is a compass. ኮምፓስ ምንድነው? ኮምፓስ እንግዲህ የአንድ የማግኔት አፕሊኬሽን ነው ማለት ነው። የማግኔት ጥቅም ነው። ምንድነው የሚያገለግለው? ጂኦግራፊካል የሆነ ሎኬሽን የሚጠቁመን ነው ኮምፓስ ማለት ነው። ስፔሻሊ ቦታን ለመጠቆም ለምሳሌ ስማርትፎን ይዘን ተሆነ አፕሊኬሽን ራሱ አለው በስልክ ላይ ኤግዛክት ሎኬሽን የሚያመለክት ልክ እንደዛ አይነት ማለት ነው። ስለዚህ a compass is a small suspended magnet used to show the geographic north direction ነው የሚጠቁመን። by the way እንትን ላይ ራሱ እዚህ ግራፍ ላይ ካርታ ላይ ራሱ ካርታው ላይ ኖርዝ ብቻ ነች ያለች። አንዱን ዳይሬክሽን ታወቅ ነው። ለምሳሌ ኖርዝን ታወቅ ነው፣ ኖርዝ ዳይሬክሽንን ታወቅ፣ ሌሎች ሶስቱ ዳይሬክሽኖችን ማወቅ ቀላል ነው። ለምሳሌ ኖርዝ ቢሰጠን ከኖርዝ በስተግራ በኩል ያለው ዳይሬክሽን ዌስት እንደሆነ ይታወቃል። ከኖርዝ በስተቀኝ በኩል ያለው አቅጣጫ ኢስት ነው። ከኖርዝ በተቃራኒ በኩል ያለው አቅጣጫ ደግሞ ሳውዝ እንደሆነ ይታወቃል ማለት ነው። ሶ አንዱ አቅጣጫ ብቻ ነች የምትሰጥ ማለት ነው። ሶ ምን እያልኳችሁ ነው? ኮምፓስ የሚያገለግለው ጂኦግራፊካል ኖርዝን ለመጠቆም የሚያገለግለን ነው። እዚህ ላይ ዲፈረንት ታይፕ ኦፍ ኮምፓስ አሉ፣ በሻፓቸው የተለያዩ ማለት ነው። A compass consists of a bar magnet that is mounted on a sharp point so that it can turn freely in the horizontal plane. When the mounted magnet comes to rest, it is north pole point towards the geographic north. A compass helps people to travel on a sea, land, air because it always points into the north direction. አሁን ተመልከቱ ሳውዝ እና ኖርዝ የሚላል እዚህ ላይ ይቺ ማግኔት ነች። ይቺ ማግኔት ምን ጊዜም የምትጠቁመን ኖርዝ ዳይሬክሽን ነው። ይቺ ኖርዝ ዳይሬክሽንን ታወቅን በቀላሉ ሌላውን አቅጣጫ መረዳት እንችላለን። የሚያገለግለን ደግሞ በውሃ ላይ ስንጓጓዝ፣ በኤር ላይ በላንድ ላይ ስንጓጓዝ ማናውቀው ኤሪያ ከሆነ ለምሳሌ ማናውቅበት ቦታ ላይ ብንሄድ አቅጣጫ ይጠፋብናል። ምዕራብና ምስራቅ፣ ደቡብና ሰሜኑ ይጠፋብናል። ስፔሻሊ ለምሳሌ ከሰዓት የሚባለው ሰዓት ላይ ፀሐይ ባናታችን ላይ ብኮን ፀሐይ ወደ ደቡብ ትውጣ፣ ወደ ምዕራብ፣ ወደ ምስራቅ ትውጣ የምናውቀው ነገር የለም። ነገር ግን ኮምፓስን በመጠቀም ኤግዛክት ኖርዝ ዳይሬክሽን ይጠቁመናል። በዛ መልኩ ወደ ምንፈልገው ቦታ መሄድ እንችላለን ማለት ነው። ሶ ያንን ለማለት ነው እዚህ ላይ ያለው። ናቪጌተር and pilots make use of a compass to find their direction in their journey. አሁን እንግዲህ አሳሽ የሚባሉ አካላትና እኒ ፓይለቶች ወይም ፕሌን የሚያበሩ ሰዎች የሚጠቀሙት መሳሪያ ምንድነው? ኮምፓስ ነው። ከአንድ ሀገር ወደ ሌላ ሀገር አሁን በአየር ላይ ትራቭል ሲያደርጉ ለምሳሌ ከኢትዮጵያ ተነስተው ወደ አሜሪካ መሄድ ሲፈልጉ ሲበሩ ኮምፓስ በጣም አስፈላጊ ነገር ነው። ስለዚህ የማግኔቲክ ጠቀሜታ ነው አንዱ ኮምፓስ። እንግዲህ the one application of magnet which is a compass. ሌላው እርዝስ ማግኔቲዝም የሚለው ቅድም ላይ እንደነገርኳችሁ መሬት የራሷ የሆነ ማግኔቲክ እንትን አላት ማለት ነው። ከዚህ ቀደም ስለ ፎርስ አሁንም ስናወራ ነን ኮንታክት ፎርስ ላይ በግራቪቲ አማካኝነት መሬት ተስባለች ብለናል። ሁሉንም ነው ልክ እንደ አርቲፊሻል ማግኔት የእርዝ ማግኔት ከብረትን ብቻ አይደለም የሚስበው። ኤኒ ኦብጀክት ማስ ያለውን ኦብጀክት በሙሉ አትራክት ያደርጋል የእርዝ። ኤኒሃው መሬት ላይ ሳውዝ እና ኖርዝ የሚባል
ዋልታ ወይም ፖል አለ ልክ እንደ አርቲፊሻል ማግኔቱ እሱን ለማውራት ፈልጎ ነው እዚህ ላይ ለምሳሌ in olden days it was believed that some objects in the sky such as North Star made a compass turning to the north south position ኖርዝ ስታር የምትባላለች የሰሜን ኮከብ የምትባል ማለት ነው በድሮ ጊዜ ስለዚህ ይቺ ልክ እንደ ኮምፓስ ሆና ታገለግልና ተጠቅማለች ብለው ያምኑ ነበረ ማለት ነው እነዚህ ሰዎች በድሮ ጊዜ but now the answer for the above question is the magnetic nature of the earth ነው አሁን ምንድነው የሚታሰበው በዛች ስታር አማካኝነት ነው የሚመስለው ማግኔትን ኖርዝ እና ሳውዝ አቅጣጫው ማግኔት ሲያሳየን በዛች ኮከብ አማካኝነት ነው ተብሎ ነበር የሚታሰበው አሁን ከዚህ በአሁን ጊዜ ግን ብዙ ጥናት ከተደረገ በኋላ የመሬት ተፈጥሮ የሆነ ኖርዝ እና ሳውዝ ፖል ስላለ ነው ማለት ነው ለምሳሌ ውታውን እዚህ ላይ እርዝስ ማግኔቲክ ፖል የሚላለ ወይም ሳውዝ ፖል የሚላለ አሁን የመሬት እንደዚህ ነው ማለት ነው ማግኔቲክ ፖሏ ጂኦግራፊክ ኖርዝ የሚባላል ጂኦግራፊክ ኖርዝ and geographic south pole አለ አሁን ይሄ ክቡ ነገር እንደ መሬት አርጋችሁ ሰዱት ክቡን ነገር ስለዚህ geographic north pole ምንለው ኖርዝ ወደ ላይ በኩል ነው ብዙ ጊዜ አሁን በወረቀት ላይ እንደዚህ እናስቀምጠው and geographic south pole ደግሞ በታች በኩል የሚቀመጥ ነው ልክ በዚህ በኩል ኢስት እንዳለና በዚህ ዌስት እንዳለ ሁላ ማለት ነው magnet inside the earth the crust አሁን ማግኔት ላይ ማግኔት ደግሞ ያለው በዛ አይነት ፎርም ነው የሚቀመጠው ማግኔት Earth's magnetic pole north pole ይላል እዚህ ላይ Earth's magnetic pole ብሎ north pole ነው ይሄ Earth's magnetic pole አሁን የመሬት ማግኔታዊ ፖል እና ጂኦግራፊክ ኖርዝ ፖል የሚለው ሁለት አይነት ነገር ነው ያለው እዚህ ላይ ግልጽ ነው አሁን ለምሳሌ መሰላችሁ አንድ ነገር መረዳት ያለባችሁ እዚህ ላይ ማግኔታችን ቀደም ላይ ሰስፔንድ ብናረገው በአየር ላይ ያለ ምንም ንክኪ ሰስፔንድ ብናንጠለጥለው የማግኔታችን ኖርዝ ፖል ወደ ትክክለኛው ጂኦግራፊክ ኖርዝ ይጠቁመናል ይላል ለምንድነው ወደ ኖርዝ ዳይሬክሽን የጠቆመ ካል የእርዝ ማግኔት ወይም ምንድነው የሚባለው እርዝስ ማግኔቲክ ፖል ምንለው ሳውዝ አለው ማለት ነው ወደ ውስጥ ምክንያቱም ፖላችን ለምሳሌ ኮምፓስን እንወሰድና ኮምፓስ ወደ ኖርዝ ጠቆመን ማለት የመሬቱ ጂኦግራፊክ ማግኔቲክ ፖሉ ሳውዝ ነው ማለት ነው ምክንያቱም ተቃራኒ የሆኑ ማግኔቶች አትራክት ስለሚደራረጉ አሁን ይሄንውት ሳውዝ ይላል እዚህ ላይ ኖርዝ ነው እዚህ ላይ ሳውዝ እዚህ ኖርዝ ግን አርቲፊሻል ማግኔት ወደዚህ ወደ መሬት ስናስጠንተን ስንል ሰስፔንድ ስናረግ ወደ ላይ የሚጠቁመን ማለት ወደ ኖርዝ የሚጠቁመን በዚህ ትክክል ነው ወደ ሳውዝ የሚጠቁመን በዚህ ትክክል ነው ለምን ነው ከተባለ እዚህ ላይ ሳውዝ አለ ማግኔታችን ደግሞ ኖርዝ ነው ስለሚሰሳብ በዛ መልኩ ታረዱት ኦኬ መሬት ላይ ያለው እርዝ ማግኔቲክ ፖል የሚባለው በኖርዝ ፖል በኩል ያለ ሳውዝ ማግኔቲክ ፖል አለ ኦኬ ተረድታችሁኛል መስለኛል ምንድን ይያልኳችሁ ነው መሬት ላይ ያለው ማግኔት ከአርቲፊሻል ማግኔት ወይም ኮምፓስ ላይ ካለው ማግኔቱ በተቃራኒ ዋልታዎቹ ተቃራኒ ካልሆኑማ ሪፕለስ ይደራረጉና ኖርዙ ሳውዝን እንዲጠቁም ያደርገው ነበር ማለት ነው ስለዚህ እርዝ ማግኔቲዝም ማለት በዚህ አይነት እንትን ነው የምትረዱት እነዚህ ላይኖቹ ማግኔቲክ ፊልድ ይባላሉ እነዚህ እዚህ ላይ ያሉት እንደዚህ የሚሄዱት ማለት ነው always ከኖርዝ እየወጡ ወደ ሳውዝ ነው የሚሄዱ ማግኔቲክ ፊልዶችን ወደታች ምንነው ይሆናል ማለት ነው scientists explain earth as a big magnet they assume that a big magnet exists inside the earth አሁን እንድትል ለማስረዳት ያህል መሬት ውስጥ መሬት ክረስት የሚባለው ክፍል ውስጥ ማለት ነው ቅርፍታ መሬት እንለዋለን መሰለኝ እዛ ውስጥ ትልቅ ማግኔት አለ ብለው ሳይንቲስቶች ያምናሉ ወይም ያስረዳሉ it is north pole is found in the geographic south pole የማግኔቱ ኖርዝ ፖል በጂኦግራፊያዊ ማለት በትክክለኛው የመሬት አቀማመጥ በሳውዝ በኩል ነው ያለ ኖርዝ ፖል የዛ ትልቅ ማግኔት አሁን እዚህ ሳስረዳ የነበረው ማለት ነው and it is south pole is at the geographic north pole አሁን በዛ በተቃራኒ ደግሞ ሳውዝ ፖል አለ ማለት ነው በኖርዝ ፖል በኩል ግልጽ ነው አሁን እዚህ ላይ የጂኦግራፊክ ኖርዝ ፖል አለ የማግኔቲክ ሳውዝ ፖል አለ ወደ ላይ በኩል ጂኦግራፊክ ሳውዝ ፖል አለ ጂኦግራፊክ ሳውዝ ፖል ምንለው አለ
እርዝስ ማግኔቲክ ደግሞ ፖል ኖርዝ ፖል ማለት ወደዚህ ያ ማለት ነው። ስለዚህ a suspended magnet or compass always point in the geographic north because the magnetic property of the earth ነው እንደዛም ሰስፔንድ የሚያደርገው አትራክት ስለሚያደርገው ማለት ነው። ኖርዝን አትራክት ያደርገው ተወደ ጂኦግራፊክ በኩል ሳውዝ ፖል አለ ብለን ስለምናስብ ወይም ስለ ሳይንቲስቶች ስለሚያስረዱ ማለት ነው። there is magnetic south pole attracts the north pole of the compass ኦኬ ይሄን ተረዱት። there is magnetic south pole ዘርዝስ ማግኔቲክ ሳውዝ ፖል ማንን አትራክት ያደርጋል? ኖርዝ ፖል ኦፍ ዘ ኮምፓስ ኦር ኦፍ ኤ ሰስፔንድድ ባር ማግኔት ማለት ነው። ኮምፓስ ላይ ያለ ማግኔትን አይተናል። ወደ ኖርዝ ይጠቁመናል። ምን ጊዜም ወደ ኖርዝ ሲጠቁመን በኖርዝ በኩል ሳውዝ ፖል የመሬቱ ሳውዝ ፖል አለ። መሬት ውስጥ ያለው ማግኔት ሳውዝ ፖሉ በኖርዝ ጂኦግራፊክ በኩል አለ ብለን መረዳት መቻል አለብን ማለት ነው። and this magnetic field resembles that of a huge bar magnet with a magnetic pole near to the geographic north and south pole እንግዲህ ይሄ ማግኔቱ አሁን መሬት ላይ ያለው ማግኔት ዝም ብሎ ግብዳ የተጋደመ ነው ማለት አይደለም፣ ግን እንደዛ ነው ተብሎ ይታሰባል ነው። ሂዩጅ በጣም ግዙፍ የሆነ ማግኔት አለ ተብሎ ነው እንትን የሚባለው እና ይሄ ኮምፓስም የሚሰራ በዛ አማካኝነት ነው ብሎ ነው ሳይንስ የሚያሰፍሩ ማለት ነው። ስለዚህ ሌላው ቶፒክ ደግሞ 6 things to know about magnet 6 መሰረታዊ ነገሮች አሉ ስለ ማግኔት ልናውቃቸው የሚገቡን ነገሮች ማለት ነው። you need to remember that the following 6 basic facts about how magnets behave. First one, a magnet has 2 ends called poles ይባላሉ። ማግኔት ሁለት ኢንዶች አሉት። ምን ጊዜም ፖል የምንላቸው ሳውዝ ፖል እና ኖርዝ ፖል ብለን ያስቀምጣቸው ማለት ነው። one of each called the north pole north seeking pole እንለዋለን while the other is south pole ወይም south seeking pole እንለዋለን ማለት ነው። next the north pole of one magnet attracts the south pole of another magnet while the north pole of one magnet repels the other magnet's north pole አሁን እዚህ ላይ ምን ማለት ነው? ሎፍ ማግኔት የሚለው ማለት ነው። ተመሳሳይ ፖሎች ይሰሳባሉ ምን ይገፋፋሉ፣ ተቃራኒ ፖሎች ደግሞ ይሰሳባሉ የሚለው ህግን ለማስቀመጥ ነው ማለት ነው። እዚህ ላይ መጀመሪያ ሁለት ፖሎች አሉ፣ ሁለተኛው ላይ ደግሞ እነዛ ፖሎች ተመሳሳይ ተሆኑ ይገፋፋሉ፣ ተቃራኒ ተሆኑ ይሰሳባሉ አይነት ነው። እሺ a magnet creates in an invisible area of magnetism all around is called magnetic field ይባላል። a magnet creates an invisible area ማለት የማይታየው ኦብጀክቱን የሚስብበት ኤሪያ። ለምሳሌ አጠገባችሁ ላይ አንድ ማግኔት አለ፣ ብረቱን እስከሚስብበት ድረስ ያለው ርቀት። ለምሳሌ ማግኔት ተቀምጧል፣ አጠገቡ ላይ የሆነ ብረት አለ። ያን ብረት ለመሳብ ሲጠጋው ነው አይደል የሚስበው፣ ሩቅ ለሩቅ ሆነ አይሰሳብም። ስለዚህ የሚስብበት አካባቢ ያለው ምንድነው? ማግኔቲክ ፊልድ ነው የአካባቢ ማለት ነው፣ እስከሚስብበት አካባቢ። ይህን መረዳት አለብን። አራተኛ ደግሞ the north pole of a magnet points roughly towards the earth's north pole and vice versa. This is because of the earth contains magnetic material and behave like a huge magnet ሆኖ ያገለግላል። አሁን የማግኔታችን ኖርዝ ፖሉ የጂኦግራፊክ ኖርዝ ፖሉን ይጠቁምልናል፣ በተቃራኒው እንደዛው ማለት ነው ሳውዙን ይጠቁምልናል። ለምንድን ነው ከተባለ ማግኔት ሂውጅ ማግኔት መሬት ውስጥ አለ ተብሎ ስለሚያስተምር ነው ሳይንስ። ያ ሂውጅ ማግኔት ግን ያለው በኖርዝ በኩል፣ አሁን ጂኦግራፊካል ኖርዝ የሚለውን አስቡት። በኖርዝ በኩሉ የዛ ትልቅ ማግኔት ሳውዝ ፖል አለ፣ በሳውዝ በኩል ደግሞ የዛ ትልቅ ማግኔት ኖርዝ ፖል አለ ማለት ነው። አምስተኛ if you cut a bar magnet in half it beats like cutting an earthworm in half. You got two brand new and small magnets each with its own north and south. ይህ ደግሞ ቀደም ላይ ከፍለን አይተነዋል። ማግኔት ለሁለት ብንሰብረው ኖርዙ ብቻውን ይዞ ይቀጥላል፣ ሳውዙ ብቻውን ይዞ ይቀጥላል ማለት አይደለም። የተከፈለውም የራሱ ኖርዝ ሳውዝ ፖል ያወጣል ማለት ነው። እስከመጨረሻው ድረስ ብንቆራርጠው የራሱ የሆነ ሳውዝ እና ኖርዝ እየፈጠረ ይሄዳል ማለት ነው። and next if you rub a magnet
a few times over unmagnetized piece of magnetic material such as an iron nail, you can convert it into magnetic as well. This is called magnetization. ብረትን ወይም የሆነ ሚስማር ሊሆን ይችላል ወይም ሜታል ባርን ሊሆን ይችላል በማግኔት ብንፈቀፍቀው ከተወሰነ ጊዜ በኋላ ያ ሚስማር ወደ ማግኔትነት ይቀየራል። ስለዚህ ያ ፕሮሰስ ምን እንለዋለን? ማግኔታይዜሽን እንለዋለን ማለት ነው። ማግኔታይዜሽን ለምንድነው? በመፈቅፈቅ ስንፈቀፍቀው የማግኔቱ ቁርጥራጮች ወይም ችርፍራፊዎች ወይም እንደ ፓውደር አይነቱ ሚስማሩ ላይ ይቀራሉ። ስለዚህ እነዛ ያ ሚስማር ማግኔቲክ ባህሪ እንዲኖረው ያደርጉታል ማለት ነው። ኔክስት ማፒንግ ማግኔቲክ ላይንስ ኦፍ ፎርስ። ማፒንግ ማግኔቲክ ላይንስ ኦፍ ፎርስ ይለናል። እንግዲህ እዚህ ላይ ተመልከቱት። ቅድም ማግኔቲክ ፊልድ ያልነው ማግኔቲክ ፊልድ ማለት ይሄ የምታዩት ይህ አካባቢ እንግዲህ ማግኔቲክ ፊልድ ይባላል። ወይም እዚህ ላይ እነዚህ ላይኖች ማግኔቲክ ፊልድ ላይኖች ናቸው። ምን ይላል? አይረን ፊሊንግ አራውንድ ኤ ባር ማግኔት ምንድነው? ይሄ ፊልዱ ነው። እዚህ ላይ ያሳየዋችሁ ይሄ ላይን እዚህ ላይ ቁርጥራጭ ብረቶች አሉ። ቁርጥራጭ ብረቶች ላይ ማግኔት ብናስቀምጥ እዚህ ላይ ለምሳሌ በጣም ጠንካራ የሆነ ስበት ነው ያለው እዚህ አካባቢና እዚህ አካባቢ ላይ ኖርዝ እና ሳውዝ ፖሉ ላይ ከፍተኛ የሆነ የመሳብ አቅም አለው ማለት ነው። ስትሮንግ የሆነ ኢነርጂ አትራክቲቭ ኢነርጂ ያለበት ፖሎች ላይ ነው ማለት ነው። ኮምፓስ አራውንድ የባር ማግኔት እዚህ ላይም ኮምፓስ ብናስቀምጥ የኮምፓሷ ኖርዝ ጫፍ የባር ማግኔቱ ሳውዝ ፓርቷ ከኖርዝ ፓርቷ ጋር ነው የምትሆን። አሁን ለምሳሌ ይችን የኮምፓሷን ኖርዝ ፓርት ያት እዚህ ላይ ማለት ነው። እዚህ ላይ ደግሞ የባሩ ኖርዝ ፓርት አለ ስለዚህ አትራክት ይደረጋሉ። ነገር ግን ይችን ኮምፓስ በዚህ በኩል ባመጣት ኖርዟን አት ሳውዝ ፖልን የምስበው ማለት ነው። and next magnetic lines of force around the bar magnet። አሁን ማግኔቲክ እንትኖቹ እነዚህ ናቸው። ምን ጊዜም ከኖርዝ ይወጣሉ ወደ ሳውዝ ነው የሚገቡ እነዚህ ላይኖች ወደዚህ በኩል ማለት ነው። ማግኔቲክ ፊልድ ላይንስ የሚባሉት ማለት ነው። you have already learned that magnet exerts a force at a distance. This space around the magnet is called magnetic field እንለዋለን ማለት ነው። እዚህ ላይ ማግኔቲክ ፊልድ ማለት ነው ደግሞ ማግኔቲክ ፊልድ የምንለው አሁን ማግኔት ነን ኮንታክት ፎርስ ውስጥ የሚመደብ ኃይል ያለው ሰብስታንስ ነው ብለናል። ፊልድ ይፈጥራል። ያ ደግሞ ፊልድ ምንድነው? ማግኔቲክ ፊልድ እንለዋለን። ማግኔቲክ ፊልድ ምንድነው? it's a region where a magnetic pole would experience a force and exert a force። አሁን ኃይል የመሳብ ኃይል ወይም የመግፋት ኃይል ኤግዘርት የሚያደርግበት ፊልድ ነው እንግዲህ ማግኔቲክ ፊልድ የምንለው። A magnetic field is represented by an imaginary line of force is called magnetic line of force እንለዋለን። imaginary line አሁን የላይን አይታይም በማግኔት ላይ ግን imaginary አለ ብለን imagine የምናደርገው ላይን ነው። ያም ላይን ምን ይባላል? magnetic lines of force እንለዋለን። Magnetic lines of force are imaginary lines which continuously represent the direction of the magnetic field። ዳይሬክሽኑን አሁን እንግዲህ አይተናል። ከኖርዝ ወደ ሳውዝ ነው ምን ጊዜ ማግኔቲክ ላይን ኦፍ ፎርስ የሚጠቁሙት ከኖርዝ ወደ ሳውዝ ነው ምን ጊዜ የሚሆነው። so next there is a property of magnetic line of force። አሁን እነዚህ ላይኖች ምን አላቸው? የራሳቸው የሆነ ፕሮፐርቲ አላቸው። ኦልሞስት ወደ 3 የሚደርሱ ፕሮፐርቲዎች አሉት ማለት ነው። the magnetic line of force of a bar magnet always emanate from the north pole and following curve pass into the south pole. Then they reaches back to the north pole moving into the magnet from the south pole to the north pole of the magnet. Thus they are a closed line ይለናል። አሁን ምንድነው ቀደም ላይ ያልኳችሁ ከኖርዝ ወጥቶ ወደ ሳውዝ ይገባል ያልነው ማለት ነው። ከኖርዝ ይወጣና ወደ ሳውዝ ይገባል። ልክ አሁን በኤሌክትሪክ ጊዜ ወይም በባትሪ ድንጋይ ሴል ጊዜ ከፖዚቲቭ ቻርጅ ወጥቶ ወደ ኔጌቲቭ እንደሚገቡት ማለት ነው። ሶ ይሄም ከኖርዝ ፖል ወጥቶ ወደ ሳውዝ ነው ይሄ ፊልድ ላይን ኦፍ ፎርስ የሚወጣው ማለት ነው። ሁለተኛ magnetic line of force never cross each other። እነዚህ ላይኖች ምን ጊዜም አይቆራረጡም።
ዋቸው ዝል እቺ ላይን ከዚህ ላይን ጋር አትቆራረጥም ሁሎችም አሁን እነዚህ ላይኖች በሙሉ እርስ በርሳቸው ክሮስ አይደራረጉም ማለት ነው and finally near the magnetic pole where the magnetic force is stronger the line of force are closer magnetic force strong የሚሆንበት አካባቢ ላይ እነዚህ ላይኖች closer ናቸው ወይም በጣም የተቀራረቡ ናቸው going away from the magnetic pole ደግሞ the strength of the magnetic force decrease ያደርግና ምን ይሆናል ስፔር ያደርጋሉ ወይም closeness ይቀንሳል ማለት ነው here a magnet exerts a force at a distance because ለምንድን ነው non contact force ስላለው ማለት ነው the direction of the magnetic field shows the direction of the magnetic field mean force የማግኔቲክ ፎርሱን የሚጠቁሙ ናቸው እነዚህ ፊልድ ላይን የምንላቸው ማለት ነው and the closeness of the magnetic field line shows the strength of the magnetic force በጣም ክሎዝነሳቸው ተጨመረ እነዚህ ላይኖች ምን እንላለን ማለት ነው ያ ማግኔት ስትሮንግ የሆነ ኃይል አለው ብለን እንላለን ማለት ነው ብዙ ጊዜ ክሎዘር የሚሆኑት የት ላይ ነው ፖሎ አካባቢ ላይ ነው ስለዚህ ፖሎ አካባቢ ላይ ስትሮንግ የሆነ አትራክሽን ፎርስ አለ እንላለን ማለት ነው and the next topic is of magnets አሁን ስለ ማግኔት ይሄኛል ካወራን አሁን ደግሞ የማግኔት ጠቀሜታ ምንድነው ማግኔቱን ጠቀሜታው ያን ያክል የጎላ ነው የሚለውን ነገር ዲቴል እናያለን ማለት ነው ስለዚህ ምንድነው magnets have different applications or uses some of the uses are magnets in a compass ላይ ዳይሬክሽኖችን ኢንዲኬት ለማድረግ ለምሳሌ ሲ ሊሆን ይችላል ኦሽን ኤር ኤንድ ግራውንድ ላይ ሊሆን ይችላል ቦታዎችን በመጠቆም ወይም ልክ በኮምፓስ ደረጃ ዳይሬክሽን ሎኬተር እንበለው በእንደዚህ አይነት ፎርም ማግኔት ያገለግለናል ማለት ነው ሌላኛው ደግሞ they are used for lifting up iron or steel to a higher place አሁንም እነዚህ ብረት ነገሮችን ለማንሳት ይጠቅመናል ማግኔት ለዛ ነገር ይጠቅመናል የሆነ በማግኔት የሚሳቡ ነገሮችን ለማንሳት ይጠቅመናል ማለት ነው ቀጣይ they are used in the construction of electric bell motor radio generator አሁን ቀደም ላይ እየተጠቀስኩላችኋል ለምሳሌ ሞተር ወይም ዲናሞ ያልነው ማግኔት ፈጥረን ነው እንዲሽከረከር የምናደርገው ቤል ለምሳሌ ዶል ምን ለትምህርት ቤታችን ዶል ራሱ የሚሰራ ማግኔት ስላለው ነው ማግኔቱ የሆነች ብረት አለች ያችን ብረት አትራክት ሲያረጋት ያቺ ብረት ተመቷለች ብረቱን ከዛ ድምጽ እንዲፈጠር ይደረጋል ማለት ነው ሬዲዮ ላይ ስፒከር ውስጥ የምንጠቀመው ማግኔት ነው ለምሳሌ ስፒከር ላይ ያለ ማግኔት አለ ሬዲዮ ላይ ጄነሬተርም ላይ እንደዛው ማግኔት አለ ብዙ የሚሽከረከሩ ዲቫይሶች ብዙ ጊዜ የሚጠቀሙት ወይ ሞተር የሚጠቀሙት ማግኔት ስላላቸው ነው ውስጣቸው ላይ ማለት ነው and finally they are used to separate magnetic substance like iron from a mixture of different magnetic materials magnetic የሆነ ማቴሪያል ለምሳሌ አሁን እህል ጋር እንበለው ወይም የሆነ ነን ማግኔቲክ የሆነ ነገር ጋር አይረን ወይም ሌላ ሜታል ነገር ተቀላቀለን በል አይደንቲፋይ ለማድረግ የምንጠቀምበት ሜተድ ምንድነው በማግኔት ያንን ለምሳሌ እንበልና አሸዋ ላይ እንበል ወይ አሸዋ ላይ ወይ የሆነ እህል ነገር ወይ ስንዴ ወይ ባቄላ ወይ ሌላ ነገር ነው ብንል እዛ ውስጥ ላይ የሆነ ብረት ተቀላቀለ ያን ብረት ለቁርጥራጭ ቢሆን የብረት ቁርጥራጭ ቢሆን ያን የብረት ቁርጥራጭ ለማግኘት ወይም ለመለየት ምን እንጠቀማለን ማግኔት እንጠቀማለን ማለት ነው ስለዚህ ያ ማግኔት እነዛን ብረቶች አይደንቲፋይ ያደረገ ይለይልናል በቀላሉ ማጽዳት ይቻላል ማለት ነው ለነዚህ ነገሮች ማግኔት ጥቅም አለው ማለት ነው እንግዲህ ማግኔት ማጥናት ያስፈልጋል ለዛ ነው next part is an electricity እንግዲህ ማግኔትን ከዚህ በፊት ከኤሌክትሪሲቲ በፊት እንግዲህ ስለ ማግኔት አየን ማግኔት በጣም ብዙ አይነት ማግኔቶች አሉ ለምሳሌ
ሆርሱሹ ማግኔት፣ ዩ ሼፕ ማግኔት፣ ባር ማግኔት ያልናቸው ነገሮች ማግኔት ሁለት ፖሎች አሉት ብለናል። ሳውዝ እና ኖርዝ ፖል ምንጊዜም ቢሰባበሩ ደግሞ እነዚህ ፖሎች ኦልዌይስ ኤግዚስት ያደርጋሉ ብለን አይተናል። ማግኔት አገልግሎቶችን አይተናል። ላይክ እንደ ኮምፓስ ደግሞ ምንጊዜም ኖርዝ ፖልን የሚጠቁምልን ማግኔት ነው። መሬት ውስጥ ሂውጅ የሆነ ባር ማግኔት አለ ተብሎ ይታሰባል። በዛ ምክንያት ነው ኮምፓሳችንም ዳይሬክሽን ሊጠቁመን የሚችሉ ምናምን የሚሉት ነገሮችን አይተናል ማለት ነው። ስለዚህ አሁን ሰከንድ ፓርት ደግሞ ኤሌክትሪሲቲ ነው። ስለ ኤሌክትሪሲቲ ምንድን ነው ያለው ነገር የሚለውን እናያለን። ስለ ሁለቱ ዝምድና መጀመሪያ ላይ መግቢያችን ላይ እንዳየነው 8ኛ ክፍል ነው የምንማር ተብለናል። 8ኛ ክፍል እንገናኛለን ማለት ነው። So the first topic in this part is electrostatics. Electrostatics ምንድን ነው? In this section you will begin to study the important phenomena about electric charge at rest. ስለ ኤሌክትሪካዊ ቻርጅ እናጠናለን። All the sparks you see and crackling sound you hear when you take off a nylon clothes are the effect of electric charge at rest. አሁን የታጠበ ልብስ ወይም ንጹህ የሆነ ልብስ ለምሳሌ ሌሊት ላይ ተኝተን በጣታችን ብንፈቀፍቀው ብልጭ የሚል ነገር ይፈጥራል። ያ ምንድነው? ኤሌክትሪክ ቻርጅ ነው። አትረስት ወይም ረፍታ ላይ የነበሩ ቻርጆች ናቸው ስንነካካቸው ላይት የሚሰጡት ማለት ነው። So the study of electric charge ምን እንለዋለን? ኤሌክትሮስታቲክስ እንለዋለን። ስለ ኤሌክትሪካዊ ቻርጅ የምናጠናበት የትምህርት ክፍል ነው እንግዲህ ኤሌክትሮስታቲክስ የምንለው ማለት ነው። when two materials wrap together ሁለት ማቴሪያሎችን ደግሞ ራፕ የምናደርጋቸው ብናፈቃፍቃቸው ወይም ብንፈቀፈቁ ምን ይፈጠራል? ፍሪክሽን ይፈጠራል ማለት ነው። this friction causes wrapped material to attract unwrapped material. አሁን ለምሳሌ በእስክሪብቶ ፀጉራችን ላይ እንፈቅፍቀው። ፀጉራችንን ፈቅፍቀን ቁርጥራጭ ወረቀት በዛ እስክሪብቶ ማለት እስክሪብቶን ቁርጥራጭ ወረቀት ላይ ብናስጠጋ እነዛን ቁርጥራጭ ወረቀቶችን አትራክት ያደርጋቸዋል ማለት ነው። ስለዚህ ምን ሆነ? ቻርጅድ ሆኗል ማለት ነው። ኦልሬዲ በራፒንግ የእስክሪብቶ ራፕ በማድረግ ከፀጉራችን ላይ ቻርጅ ተደርጓል ማለት ነው። ፀጉራችን ላይ ምን አሉ ነበር? ረስት የሆኑ ቻርጆች ነበሩ ማለት ነው። For example, if a rod of glass is wrapped with fur, it gains the power to attract light bodies such as piece of paper, aluminum foils or piece pole. አሁን ያልኳችሁ አሁን ራበር በሚል ተካው እሱን ሆነ ፀጉር ጋር እንትን ብንለው ብንፈቀፍቀው ወይም ራፕ ብናደርገው እንደዚህ ቁርጥራጭ ወረቀቶችን ቁርጥራጭ አሉሚኒየም እንትኖችን ፒሶችን attractive ማድረግ አቅም አለው ማለት ነው። a body made attractive by wrapping is said to be electrified or charged እንለዋለን። አሁን ራፕ ስናደርግ ፕላስቲክ ወይም ራበር እንደዚህ ራፕ ስናደርግ ምን እያደረግነው? ኤሌክትሪፋይድ እያደረግነው ነው ወይም ቻርጅድ እያደረግነው ነው ማለት ነው። So a branch of electricity that studies electric charge at rest is called electrostatics. አታችኋል? ስታቲክስ አሁን ረፍታ ላይ ያለን ነገር ነው እንትን የሚል አትረስት ላይ ነው የሚያጠናው። ማን ነው የሚያጠና? ኤሌክትሪሲቲ ነው የኤሌክትሪሲቲ ክፍል ሆኖ ነገር ግን ስለ ኤሌክትሪክ ቻርጅ የሚያጠና የኤሌክትሪክ ቻርጅ ደግሞ ምን ላይ ሆኖ ነው? አትረስት ላይ ነው፣ ረፍታ ላይ ምንም እንቅስቃሴ የለውም። እንቅስቃሴ እያደረገ ከሆነ ቻርጁ ግን ሌላ ኤሌክትሪክ ከረንት ይፈጥራል ማለት ነው። ስለዚህ ስለዛ የሚያጠና ሳይንስ we call it electrostatics እንለዋለን ማለት ነው። የቶፒካችን የመጀመሪያው ኤሌክትሪሲቲ ቶፒካችን ኤሌክትሮስታቲክስ ነው። ኤሌክትሮስታቲክስ ማለት ደግሞ the study of electric charge at rest በሚል ትርጓሜ መረዳት መቻል አለብን ማለት ነው። what are charges? ቻርጅ ምንድናቸው? ስለ ኤሌክትሪክ ቻርጅ ነው የምናጠና። ኤሌክትሮስታቲክስ ስለ ኤሌክትሪክ ቻርጅ ነው የሚያጠናቃል። ኤሌክትሪክ ቻርጅ ምንድነው? ስለዚህ ኤሌክትሪክ ቻርጅን መጀመሪያ ማጥናት ማወቅ ያስፈልጋል ማለት ነው። So the result of numerous experiments indicate that under a certain circumstance matter exhibits a new property. This property was eventually traced to the atom and it's called electric charge. አሁን አንዳንድ ማቴሪያሎች አዳዲስ ባህሪያትን ያመጣሉ። የፓሪ እንለዋለን፣ ኤሌክትሪክ ቻርጅ እንለዋለን። ለምሳሌ በአቶሚክ ደረጃ ላይ ለምሳሌ ኤሌክትሪክ ቻርጅ is an inherent physical property. inherent ማለት የተወረሰ በኋላ የመጣ ማለት ነው።
ስለዚህ property of a certain subatomic particles that is responsible for electrical and magnetic phenomena. Charges are presented by Q and the unit of charges clamp እንለዋለን። አሁን በአቶሚክ ሌቭል ደረጃ ስናየው አዲስ የሆነ ባህሪ ይፈጠራል ሰብስታንስ ላይ። ስለዚህ ያ ፊኖሜና ደግሞ ለምን ሬስፖንሲብል ነው? ለማግኔቲክ እና ኤሌክትሪካል ፊኖሜናዎች ወይም ክስተቶች ሬስፖንሲብል የሆነ ነገር ነው ቻርጅ የምንለው ወይም ኤሌክትሪክ ቻርጅ የምንለው። ስለዚህ ኤሌክትሪክ ቻርጅ በኪው በካፒታል ኪው ይወከላል። አሃዱ ደግሞ ኮሎምብ ነው። ኮሎምብ ከምን የመጣ? ከአጥኚው ከሰውየው ነው የመጣ። ኮሎምብ ዘ ኔም ኦፍ ዘ ሳይንቲስት ማለት ነው። So the smallest particles of an element is called an atom. An atom, the smallest particle of an atom, I mean a substance. የሆነ substance ወይም የሆነ particle, the smallest ክፍሉ ምን ነው? አተም ነው የምንለው። አተም በእርግጥ አተም ውስጥ ደግሞ ሌሎች ነገሮች አሉ። ለምሳሌ ፕሮቶን፣ ኒውትሮን፣ ኤሌክትሮን ምናምን እንላቸው ማለት ነው። ስለዚህ እንደው the three important particles of an atom እንላቸው ፕሮቶን፣ ኤሌክትሮን፣ ኒውትሮን እንላቸዋለን። are known as a basic building block of an atom. አንድ ኤሌመንት የተሰራው ከአተም ነው ብለናል። አተም ደግሞ የተሰራው ከሶስት ኢምፖርታንት ፓርቲክሎች ነው እንላለን። እነዚህ ኢምፖርታንት ፓርቲክሎች እነማን ናቸው? ፕሮቶን፣ ኤሌክትሮን፣ ኒውትሮን ይባላሉ። እነዚህ ደግሞ ምን ይባላሉ? the basic building block of an atom. አተም የተሰራባቸው ናቸው። ፕሮቶን ፖዚቲቭሊ ቻርጅድ ነው። ኤሌክትሮን ኔጌቲቭሊ ቻርጅድ ነው። whereas ኒውትሮን is chargeless. ቻርጅ የለውም። so the proton and the neutron hold together at the center of an atom is called nucleus. እዚህ ላይ ስዕሉ ላይ ተመልከቱት። እዚህ ውስጥ እንግዲህ ምን አለ? ኒውትሮን እና ፕሮቶን አለ። ሁለቱ ግን አንደኛው ቻርጅድ ነው። that is the proton, it is a positively charged, whereas neutron is chargeless, has no any charge. ኤሌክትሮን ደግሞ ምንድነው የሚያደርግ? ሪቮልቭ ነው የሚያደርገው። the electron exists around the nucleus. They revolve in an orbit around the nucleus at a high speed. በፍጥነት ነው ሮቴት የሚያደርግ አተም ውስጥ እንግዲህ ኤሌክትሮን negatively charged ነው። Electric charge is characterized property of many subatomic particles. Electric charge is a property of matter that exhibits attraction or repulsion over the other material. ስለዚህ ይህ አይነት ነው ያለው እንግዲህ ኤሌክትሪክ ቻርጅ አይዘር ምን ሊሆን ይችላል? አትራክቲቭ ሊሆን ይችላል ኦር ሪፕሌሲቭ ሊሆን ይችላል። ኤሌክትሪክ ቻርጅም ልክ ቅድም እንዳየነው እንደ ማግኔት ተመሳሳይ ቻርጆች ሪፕል ይደራረጋሉ፣ ተቃራኒ ቻርጆች ግን አትራክት ይደራረጋሉ ማለት ነው። አሁን ይህን ስዕሉ እንደምናየው እዚህ ላይ እዩት። ይሄ ከለር ምንድነው? ኤሌክትሮን ነው። የከለር እዚች ላይ የምትጠቁመን እቺ ኤሌክትሮን ነች። ጥቁሩ ፓርት ደግሞ ኒውትሮን ነው። ቀዩ ፓርት ደግሞ ፕሮቶን ፖዚቲቭሊ ቻርጅድ፣ ኔጌቲቭሊ ቻርጅድ፣ ዜሮ ይላል እዚህ ላይ እንደምትጠቁሙ ቻርጅ ማለት ነው። so this is the structure of an atom. ሌላው types of charge. The idea of electricity is based on the theory that all matter are built up of an atom. አሁን ስለ ኤሌክትሪሲቲ ስናጠና ምንድነው የሚለን? ሁሉም አተም ሁሉም ማተር የተሰሩት ከአተም ነው። አተም ደግሞ የተሰራው ከሶስቱ ቢልዲንግ ብሎኮች ነው። ያም ከማን ማለት ነው? ከፕሮቶን፣ ኒውትሮን እና ኤሌክትሮን ከተባሉ ሰባቶሚክ ፓርቲክሎች ነው የተሰራ ማለት ነው። ሰው ምን ይለናል? each atom has a tiny core called nucleus and around the nucleus a spine number of electrons. the nucleus consists of neutron and proton. ላይ ያወራ ነው ኒውትሮን እና ፕሮቶን ኒውክለስ ውስጥ ይገኛሉ ወይም ሴንተር ፓርት ኦፍ ዘ አተም ነው፣ ሴንትራል ፓርት ኦፍ ዘ አተም ነው። and ኤሌክትሮን ደግሞ ሪቮልቭ ያደርጋሉ around that nucleus ማለት ነው። here there is a negative and a positive charge. As it is mentioned above, an atom consists of a neutron, proton and electron particles. ይዛል ሶስቶችን ነገሮች። አሁን ቅድም ስናወራ የነበረው የመጀመሪያው ኒውትሮን is a neutral particle. It doesn't have any charge.
ፕሮቶን ፖዚቲቭሊ ቻርጅድ ፓርቲክል ኤሌክትሮን ደግሞ ኔጌቲቭሊ ቻርጅድ ፓርቲክል ነው ብለናል። ኔጌቲቭሊ ፖዚቲቭሊ ኖ ቻርጅ ማለት ነው። Hence, there are two types of electric charge called the positive and negative charge. And negative charge is carried by the electron and positive charge is carried by the proton. ያልነው ነው positive charge ያልነው proton ነው, negative charge ያልነው electron. The association of signs to charge was made randomly many years ago. We use this assignment today. ያ ማለት ኔጌቲቭ እና ፖዚቲቭ የሚባለው ከዚህ ቀደም ዝም ብሎ ነበር ሲሰጥ የነበረው አሁን በትክክል እንዲሰጥ ታደርጓል ማለት ነው። እነዚህን ነገሮች እንመልከታቸው። and the following point carefully ይላል። ለምሳሌ every matter is electrical in nature. electrical in nature ማለት ቻርጆች አሉት። ማንኛውም አካል ቻርጅ አለው። ያ ቻርጅ ግን ምንድነው? አትረስት ላይ ነው፣ ረፍታ ላይ ነው። ያን ቻርጅ የሚያንቀሳቅስ አካል ከተገኘ ያንቀሳቅሰዋል። ኢቭን እኛ ቻርጅድ በዲዎች ነን፣ እኛ ራሳችን ሰዎቹ። እሱን ደግሞ እንዴት ነው የምታውቁት? መብራት ሲዘል ለምሳሌ ብዙ ጊዜ ምን እንላለን? ደማችንን መጠጠው ምናምን እንላለን። ይሄ ግን ከሳይንሳዊ አንድምታ የወጣ ነው ማለት ሳይንሳዊ አይደለም። ደም መምጠጥ ምናምን ሳይንሳዊ አይደለም። ምንድነው የምንሆነው? መብራት ሲዘን ቻርጅ ነው የሚሆነው ሰውነታችን። ምክንያቱም ቻርጅ አትረስት ላይ ነበር፣ ረፍታ ላይ ቻርጅ ነበር። ስለዚህ ያ ቻርጅ እንዲንቀሳቀስ ወይም ቻርጅ እንድንሆን ያደርገናል። ስለዚህ በዛ ጊዜ የደም ዝውውር ቀጥ ይልና እኛን ይገለናል ማለት ነው። በተመሳሳይ መብረቅ ራሱ ሲመታ እንደዛ ነው የሚሆነው። ከዛ ምን ይደረጋል? በባህላዊ መሬት ይቆፈርና ያ ሰው ተቀብሮ እንዲድን ይደረጋል። ተቀበረ በኋላ እንዲነሳ ተደርጎ። ለምንድነው እንደዛ የሚደረገው ከተባለ ቻርጁ ወደ መሬት ፍሎ እንዲያደርግ እንዲፈስ አይነት የሚል እንትን አለ ማለት ነው። እግረ መንገዳችሁን የምታውቁት ስለፈለኩኝ ነው። ስለዚህ ሁለተኛ ደግሞ we have two types of charge አለን፣ ኔጌቲቭ ቻርጅ እና ፖዚቲቭ ቻርጅ ያልነው ነው። in the normal state the number of electron is equals to the number of proton in an atom. አንድ አተም ውስጥ ያለ ፕሮቶን ነምበር እና ኤሌክትሮን ነምበር ተመሳሳይ ነው፣ እኩል ነው። therefore an atom is neutral as a whole. ሁለቱ እኩል ስለሆኑ ማለት ነው። ስለዚህ ኒውትራል ነው ስንል ለምሳሌ ሴንትራል ፓርት ያለው ፖዚቲቭ ቻርጅ ነው ብለናል። ሴንትራል ፓርቱ ኒውክለስ ውስጥ ፕሮቶን ስላለ ፖዚቲቭ ቻርጅ አለ፣ በውጭ በኩል ኤሌክትሮን ስላለ አትራክት ተደራርገው ነው የሚያዙ ማለት ነው። This explain why the body doesn't exhibit any charge under an ordinary condition. ስለዚህ ሌላ ቻርጅ የማይፈጥር ለምንድን ነው? እርስ በርሱ ተሳስቦ ስለሚቀመጥ ነው ማለት ነው። ዜን ቀጣይ ምንድነው ያለው? if some electrons are removed from the neutral body there occur a defect of electron in the body and consequently the body has a surplus of positive charge ይላል። አሁን ኤሌክትሮኖች በሆነ ምክንያት ወደላ ቢሸጋገሩ ያ በዲ ብዛት ያለው ፖዚቲቭሊ ቻርጅ ይሆናል ወይም ፕሮቶን ይኖረዋል ማለት ነው። ስለዚህ ፖዚቲቭሊ ቻርጅ ይሆንና ሌሎች ኔጌቲቭ ቻርጆችን አትራክት ማድረግ ይጀምራል ማለት ነው። መጨረሻው መሰለኛ አምስተኛ ምን ይላል? if a neutral body is supplied with electron there occur an excess of electron and consequently the body said to have negatively charged. ከአራተኛው ጋር ተቃራኒ ነው። እዚህ ደግሞ ምን ቢሆን ቀደም እዚህ ፖዚቲቭሊ ቻርጅድ ይሆናል፣ እዚህ ደግሞ ኔጌቲቭሊ ቻርጅድ ይሆናል ማለት ነው። ኔጌቲቭሊ ቻርጅድ የሚሆን ብዙ ፕሮቶኖችን ካጣ፣ ፖዚቲቭሊ ቻርጅድ የሚሆነው ደግሞ ብዙ ኤሌክትሮኖችን ካጣ ወይም ሉዝ ካደረገ ነው ብለን እንትን እንላለን ማለት ነው። ሌላኛው ሜትር ኦፍ ቻርጂንግ በዲዎችን ወይም የሆነ አካላትን እንዴት ነው ቻርጅ የምናደርገው? what are the methods used to charge the body? charging is a process of electrifying the body. የአካል ኤሌክትሪካዊ ነገር እንዲኖረው ማድረግ ቻርጂንግ እንለዋለን ማለት ነው። removing from adding electron to a body. እዛ አካል ላይ ኤሌክትሮኖችን ሪሙቭ ማድረግ እንችላለን፣ አድ ማድረግ እንችላለን። ይሄ ፕሮሰስ ምን እንለዋለን? ቻርጂንግ እንለዋለን ማለት ነው። basically there are different methods of charging a body. የመጀመሪያው charging by rubbing ወይም በመፈቅፈቅ through friction ያልነው ማለት ነው። በዛ ቻርጅ ማድረግ እንችላለን። ሁለተኛው ደግሞ charge by conduction method of charging የሚባል ነገር አለ ማለት ነው። የመጀመሪያው charging by rubbing ያልነው
ልክ ይዩት እዚህ ላይ በመፈቅፈቅ ለምሳሌ ወረቀቶችን በእንትን ማንሳት ቀደም ላይ ጸጉራችን ላይ የሆነ እስክርቢቶን ነገር ፈቅፍቀን ወይም ከጸጉራችን ጋር ስንል ቆይተን ቁርጥራጭ ወረቀትን ብናስጠጋበት አብስትራክት ያደርገዋል ማለት ነው። ያ ቻርጅ የተደረገው በራፒንግ ነው። ያ እስክርቢቶ ወይም ያ ፕላስቲክ ወይም ያ ራበር ያንን ቻርጅ ከጸጉራችን ሊያገኘው ቻለ ካል ጸጉራችን ላይ ምን አለ ማለት ነው? እንትን የተደረጉ ቻርጆች አሉ ስቶር የተደረጉ አትረስት ላይ ያለ ቻርጅ አለ ማለት ነው። በዛ ፎርም ነው የሚያገኘው። from the structure of an atom we could understand that rubbing of two bodies cause transfer of electron from one body to the other. One of the body gains electron while the other loses electron ያደርጋል። አሁን በራፒንግ ጊዜ አንደኛ ኤሌክትሮን ሲያጣ ያኛው ደግሞ ፕሮቶን ያጣል ማለት ነው። when a plastic rod is wrapped with a woolen cloth or your hair የሚላል ቀድም የነገርኳችሁ ነው። electrons will be transferred from the plastic rod to the woolen cloth ወይም your hair. Hence the plastic rod is negatively charged while the woolen cloth is charged positively. ምን ይላል? አትራክት ይደራረጋሉ ማለት ነው። then ምን ይሆናል ማለት ነው? Similarly, when a glass rod is wrapped with silk, electron will be transferred from the glass to the silk. እንደ ቀድሞ አይነት ነው። አሁን የጸጉራችን በስልክ ተተካ ማለት ነው። hence the glass is positively charged while the silk is negatively charged. they will attract each other ማለት ነው። ሁለተኛው ሜቶድ ኦፍ ቻርጂንግ ኢዝ ምንድን ይባላል? ኮንዳክሽን ይባላል ወይም ሼሪንግ። ቻርጅን ሼር በመደራረግ when a neutral body is made to contact or touch a charged body, it shares the charge and become charged. አሁን charging by conduction ማለት it involves sharing of electron between the charged and uncharged body ነው። አሁን ኔጌቲቭሊ ቻርጅድ ሮድ አለ፣ እዚህ ላይ ደግሞ አንቻርጅድ ቦል አለ። ከዛ ኔጌቲቭሊ ቻርጅዱ ወደ አንቻርጅዱ ትራንስፈር ሆነና ኔጌቲቭሊ ቻርጅድ እንዲሆን አደረግነው ማለት ነው። በዛ ሜተድ ነው ተች አደረግነው፣ ከዛ ኔጌቲቭሊ ቻርጅድ ሆነ ማለት ነው። ከዛ ምን ሆነ? ፋይናሊ ተገፋፋ። ለምን ተገፋፋ ካል ይህም መጀመሪያ ላይ ኔጌቲቭሊ ቻርጅድ ነበረ፣ ከዛ ዝ ኔጌቲቭሊ ቻርጅድ ተዝ ሼር አደረገ። ከዛ ተመሳሳይ ቻርጅ ሆነ ማለት አይደለም። ከዛ ተመሳሳይ ቻርጆች ደግሞ ምን ይሆናሉ? ሪፕል ኢች አዘር ይገፋፋሉ። ስለዚህ ስለሚገፋፉ ነው ይሄ አሁን እንደምታዩት ወደዛ ተገፍቷል ማለት ነው። for example, consider the charged body that has sulfur of electron. If you bring this charged rod near to the uncharged body, it attracts the uncharged body. When the charged body touches the uncharged body, some negative charge transfer to the uncharged body and make it negatively charged ይሆናል። እላይ ያለውን ስዕል ነው የሚያስረዳው። when the two bodies repel each other because they have then the two bodies repel each other, እዚህ ላይ repel each other ምክንያቱም the same charge አላቸው። this process of charging a body is called ምን ይባላል? ኮንዳክሽን። ቻርጂንግ ባይ ኮንዳክሽን ወይም ሼሪንግ ያልነው ማለት ነው። ዲስቻርጂንግ በዲ ደግሞ ዲስቻርጂንግ ማለት ቻርጅን ማስወገድ ነው። አንድ አካል ላይ ቻርጅን አድ ማድረግ ይቻላል፣ ሪሙቭ ማድረግ ይቻላል። ቻርጅን አድ ስናደርገው በሁለት ሜተድ ነው ብለናል። አንደኛው ሜተድ ባይ ምን ብለናል? ኮንዳክሽን ወይም ሻሪንግ። ሁለተኛው ደግሞ በራቢንግ ብለናል ማለት ነው። ልክ እንደዛው ደግሞ ዲስቻርጅ ማድረግ እንችላለን፣ ቻርጅን ማስወገድ ማለት ነው። this process is removing electric charge from the charged body. A charged body can be made to lose its charge by touching it with conductor. When a body is discharged, it becomes neutral ይሆናል። እሺ አሁን እዚህ ላይ ግልጽ ነው። ምንድነው? ቻርጅድ የሆነ በዲ ላይ አንቻርጅድ የሆነ በዲ ብናስጠጋ ወደ አንቻርጅዱ ትራንስፈር ይሆናል ማለት ነው። ያ ቻርጅ ያ ምን ይባላል? ዲስቻርጅ ያደረግ ነው ማለት ነው። ዲስቻርጅ ከሆነ በኋላ ምን ይሆናል? ኒውትራል ይሆናል ማለት ነው። ቻርጅለስ ይሆናል ማለት ነው። ሌላኛው ቶፒክ ሎ ኦፍ ኤሌክትሮስታቲክስ። ስለዚህ ኮንቬንሽናሊ ኔጌቲቭ ቻርጅስ ሪፕሬዘንት ባይ ዚስ ሌት በዚህ ሲምቦል ይወከላል በማይነስ ምልክት፣ ያን ፖዚቲቭ ቻርጅ ደግሞ በፕላስ ሳይን ይወከላል። ፕላስ ሳይን ካለ ሆነ ቦታ ላይ ፖዚቲቭ ቻርጅ እና ኔጌቲቭ ከሆነ ደግሞ ማይነስ ሳይን ይቀመጣል ማለት ነው። ለምሳሌ አሁን እዚህ ላይ ግላስ ሮድ አለ፣ ፕላስ ፕላስ አለ፣ ፖዚቲቭ ቻርጅ ነው። እዚህ ላይ ኔጌቲቭ ቻርጆችን አብረው ስላሉ አትራክት ማድረግ ችሏል ማለት ነው። እዚህ ላይ ደግሞ ሪፕል ቻርጀር፣ አሁን እዚህ ላይ ሪፕል ቻርጀር ማለት ከዚህ አሁን ከዚህ ወደ ተላለፈ ወደ ቦሉ ተላለፈ፣ ወደ ፖሉ ተላለፈ በኋላ
ቦሉም ፖዚቲቭሊ ቻርጅድ ኖሮ ማለት ነው። ከኖሮ ተመሳሳይ ቻርጅ አለው ከተገፋፉ ማለት ነው መጨረሻ ላይ። አሁንም እዚህ ደግሞ ራበር ሮዱ ኔጌቲቭሊ ቻርጅ ቢኖረው መጀመሪያ ኒውትራል እንግዲህ የምንለው መጀመሪያ ኒውትራል ሁለቱንም ይዟል እዚህ ላይ ለምሳሌ እዚህ ላይ አሁን ታዛ ወደዚህ ፈሰሰ ኔጌቲቭሊ ቻርጅድ ሆነ ይሄንተን መጨረሻ ላይ ይገፋፋሉ ማለት ነው። አሁን እዚህ እነዚህን ያቸው እነዚህን ቦሎች ተመሳሳይ ቻርጅ ስላላቸው ተገፋፍተዋል። እዚህ ደግሞ ተቃራኒ ቻርጅ ስለሆኑ ተሳስበዋል ማለት ነው። ይሄ ምን ይባላል? ሎስ ኦፍ ኤሌክትሮስታቲክስ። ያ ማለት ተመሳሳይ ቻርጅ ያለው ይገፋፋል፣ ተቃራኒ ቻርጅ ያለው ይሳሳባል። ልክ ፖሎች ላይ ኦፖዚት ፖልስ አትራክት ኢች አዘር ኢን ዘ ሴም ፖልስ ሪፕል ኢች አዘር እንዳልነው ማለት ነው። you have learned in unit 3 of this book the electric charge exerted a force at a distance. ተደግሞ ነው it either attract or repel the other charged body without a direct contact ወይም non contact በሆነ ወይ electric charge has similar property as magnetic force. they are non contact force እንላቸዋለን ማለት ነው። ስለዚህ all charging body exerts a force on each other like a charge repel each other and unlike charge attract each other. this is called law of electrostatics እንለዋለን። law of electrostatics ማለት ተመሳሳይ ዋልታዎች ይገፋፋሉ፣ ተቃራኒ ዋልታዎች ይሳሳባሉ የሚል ህግ ነው። በቃ ባጭሩ የኤሌክትሮስታቲክስ ህግ ይሄን ይመስላል። ሌላኛው ደግሞ ኤሌክትሮስኮፕ and its use። ኤሌክትሮስኮፕ ምንድነው? the difference activity in the previous section you studied how charged body are detected and exist of the two kind of electric charge exist of two አሁን እዚህ ላይ ወጥ እንግዲህ from different activities in the previous section you studied how charged body are detected እንዴት ዲቴክት እንደተደረጉ ምን እንዳሉ እስካሁን ስናጠና ቆይተናል። አሁን ኤሌክትሮስኮፕ ምንድነው ስለሚለው ነገር እናያለን። an electroscope is a simple device used to study the property of charges። ስለ charged body ወይም ስለ ቻርጆች የምናጠናበት ማሽን ነው ማለት ነው፣ ወይም ዲቫይስ ነው ኤሌክትሮስኮፕ የምንለው ማለት ነው። it enables us to determine both the sign of the charge and the magnitude of the charge on the body። አሁን ሳይናቸውንም ማግኒቱድ በቁጥር ስያሜያቸውንም የምናጠናበት ነው እንግዲህ ኤሌክትሮስኮፕ የምንለው ማለት ነው። አሁን አሉሚኒየም ሊፍ ኤሌክትሮስኮፕ ይባላል። ይሄ ደግሞ ሎካሊ ሜድ ኤሌክትሮስኮፕ ይባላል። ኦኬ ኤሌክትሮስኮፕ ይሄ ነው እንግዲህ ዲቫይሱ ምንድነው የሚያስችለን ስለ ቻርጅ ፕሮፐርቲ ለማጥናት ነው የሚጠቅመን ማለት ነው። ስለዚህ አን አሉሚኒየም ፎይል ኤሌክትሮስኮፕ ይሄ ነው። it consists of brass rod ይዟል on which it mounted in a brass cap at the top and brass plate at the bottom። ካፕ ከላይ ይዟል፣ brass plate ደግሞ ከታች ይዟል። with a thin leaf of aluminum foil attached at the brass plate። aluminum plateም አለበት foil አለበት እዚህ ላይ። the brass rod is mounted on the metal case and supported by a plug of insulating material. the metal case has a glass window to allow an aluminum leaves to be seen። አሁን እዚህ ላይ መስታየትም ነገር አለው። ኦኬ እዚህ ተታች በኩል ያለው ቦታሙ ላይ ያለው ደግሞ ብራስ ፕሌት የሚባል ነው ያለው። ከላይ ሜታል ብራስ ካፕ አለው ማለት ነው ከላው ላይ። ሜታሉ ምንድነው የሚያገማን ነው መስታየቱ ምንድነው የሚያገለግል ውስጥ ያለው አሉሚኒየሙ እንዲታይ ነው፣ በዊንዶው በኩል በመስኮቱ በኩል እንዲታይ የሚያደርግ ማለት ነው። ስለዚህ ጠቀሜታዎች ምንድናቸው? ይሄ ለመሆኑ ማለት ኤሌክትሮስኮፕ ምንድነው ጠቀሜታው? an electroscope is used to illustrate that charges move through a metal። በሜታል ላይ ቻርጆች ይጓጓዛሉ እና እሱን ይነግረናል ማለት ነው፣ ወይም ያሳየናል ኤሌክትሮስኮፕ ማለት ነው። to test whether a body is charged or not። የሆነ አካል ኒውትራል ነው ወይስ ቻርጅ ተደርጓል የሚለውንም ዲቴክት ያደርግልናል። to detect the sign of the charge of the body either that body is negatively charged or positively charged የሚለውን አይደንቲፋይ ያደርግልናል ማለት ነው። እንግዲህ ኤሌክትሮስኮፕ ማለት ነው። ለምሳሌ ይሄን ማበጠሪያ ስናይ detect the leaves of an electroscope። አሁን እዚህ ላይ ፖዚቲቭሊ እና ኔጌቲቭሊ ቻርጅድ የሚለውን ነገር ይነግረናል ማለት ነው።
እዩት ዲቴል እዚህ ላይ ቻርጅድ ኤሌክትሮስኮፕ አለ ለምሳሌ ቻርጅድ ኤሌክትሮስኮፕ similarly charged rod causes electroscope to increase its deflection አሁን እዚህ ላይ ኤሌክትሮስኮፕ ቻርጅድ ሆኗል ቻርጅድ ሆነ ከዛስ unknown charge rod ይላል ለምሳሌ እዚህ ላይ unknown charged rod ይሄ unknown ይሄ ምንድነው unknown charged rod ይለናል ይሄ ግን charged ኤሌክትሮስኮፕ ነው ኤሌክትሮስኮፑ ቻርጅድ ነው አሁን ያትችን የምታነቧን ያትች እዚህ ላይ ሪደር አለች የምትማንበቢያ ከዛ እንትኗንም ያትችን ነገር ያትች ቀስቷ ማለት ነው እዚህ ላይ ያለው አሁንም እዚህ ላይ ያለችው ነው እዚህ ላይም ተመሳሳይ ነገር ስለዚህ ምን ይላል similar charged rod causes the electroscope to increase its deflection አሁን unknown ነበር ስለዚህ ተመሳሳይ መሆኑ ታወቀ ለምን ከተባለ ዲፍሌክሽኑ ሰፍቷል በሁለቱ መካከል ያለው ዲፍሌክሽን በሁለቱ መካከል ያለው ዲፍሌክሽን በዚህ ላይና በዚህ ላይና መካከል ያለው ዲፍሌክሽን ከሰፋ ተገፋፍቷል ማለት ነው ተገፋፍቷል ማለት ምን ማለት ነው ሪፕል ተደራርጓል ማለት ነው ስለዚህ the same የሆነ ወይም similar የሆነ ቻርጅ አለ ማለት ነው እዚህ ላይ ደግሞ oppositely charged rod causes the electroscope to decrease in deflection አሁን እዚህ ላይ ደግሞ positively charged ነው ማለት ነው ይሄ ሮድ ይሄ ኔጌቲቭሊ ሆኖ ነው ምክንያቱም ኤሌክትሮስኮፑ ኔጌቲቭሊ ቻርጅድ ነው እንደምታዩት ስለዚህ እዚህ ጋር ስናስጠጋው እነዚህ ነገሮች ጠበቡ ወይም ዲፍሌክሽኑ ጠበበ ያ ማለት ይሄ ተቃራኒ ቻርጅድ ነው ማለት ከዚህ አንፃር ሲታይ ተቃራኒ ነው ከዚህ ጋር ማለት ነው ያ ማለት ፖዚቲቭሊ ቻርጅድ ነው ማለት ነው ስለዚህ detecting the size of unknown charged body ለማድረግ ወይም ዲቴክት ለማድረግ ይረዳናል ማለት ነው እንግዲህ አሁን እዚህ ላይ የተጻፈው ነገር እዚህ ላይ የተጻፈው ዝርዝር ነገሮች እዚህ ላይ በደንብ ማየት አለብን እነዚህን ስዕል ማለት ነው እዚህ ላይ ያለው አሁን ዝርዝር ምን ይላናል aluminum foil electroscope ነው ይላናል እዚህ ላይ it consists of brass rod mounted at the top ያለን እዚህ ላይ ቶፕ ላይ ያልናት ናት and brass plate at the bottom ያልነው ደግሞ እዚህ ላይ ነው ኦኬ ከዛ በኋላስ with a thin aluminum foil attached to the brass plate ያልነው እዚህ ላይ ያሉትን እነዚህ ነገሮች ነው ማለት ነው ወደ ቀጣይ ቶፒክ እንሄዳለን ቀጣይ እዚህ ላይ እንግዲህ ኤክስፐሪመንቶች አሉ የተለያዩ ሙከራዎች ተደርገዋል አሁን ቀደም ላይ እንዴት ነው ፖዚቲቭሊ ቻርጅ ነው ኔጌቲቭሊ ቻርጅ ነው የሚሉትን ነገሮች ለመለየት የሚያስችል ነው አሁን ኤሌክትሮስኮፕ ይቀርብና የሆነ አካል ቻርጅድ ሆኗል አልሆነም ፖዚቲቭሊ ነው ወይስ ኔጌቲቭሊ የሚለውን ነገር አይደንቲፋይ እንድናደርግ የቀረበ ፕሮጀክት ነው ያካባቢ እዚህ ላይ ያለ ማለት ነው ስለዚህ an increase in leaf divergence occurs when the charge on the electroscope and the charged body are having the same sign አሁን ቀደም ላይ ያሳዩአችሁ የቷነች ይቺ በሁለቱ መካከል በእች ላይ እና በእች መካከል ያለ መራራቅ ተፈጠረ ምንድነው ተመሳሳይ የሆነ ቻርጅ ነው ያለው ማለት ከተቀራረበ ተቃራኒ የሆነ ቻርጅ ነው ያለው ነው በቃ ባጭሩ እዚህ ላይ መያዝ ያለባችሁ ነገር so charging a conductor is possible but not as easy as in an insulator ኮንዳክተሩን ቻርጅ ማድረግ በጣም ቀላል ነው ኮንዳክተር እና ኢንሱሌተር የሚባል ነገር ታውቃላችሁ እዚህ ላይ አልተጠቀሰም እንግዲህ ኮንዳክተር እና ኢንሱሌተር ማለት እንግዲህ ኢንሱሌተር ኤሌክትሪክ ማስተላለፍ የማይችል ወይም ካል ማለት ነው ኮንዳክተር ግን ኤሌክትሪክን መሸከም የሚችል ማቴሪያል we call it ኮንዳክተር እንለዋለን ማለት ነው in a conductor charges spread through its body if it is touched or held with a hand the charges move to your hand to avoid the flow of charges to the other body you can use a conductor with insulating hand or support the conductor with insulating stand for example a metal rod in an electroscope is charged with insulating material like rubber የሚሉ ነገሮች አሉ ማለት ነው finally electric current and potential difference የሚል ቤዚክ የተባለ የኤሌክትሪሲቲ ዘርፍ ናቸው እነዚህ ኤሌክትሪክ ከረንት ምንድነው
ፖቴንሻል ዲፈረንስ ወይም ቮልቴጅ ምንድነው? በነገራችን ላይ ፖቴንሻል ዲፈረንስ ማለት ቮልቴጅ ነው፣ የሌላ ትርጉም ማለት ነው። ስለዚህ ከረንትና ቮልቴጅ ደግሞ ቬሪ ኢምፖርታንት ፓርት ናቸው። እዚህ ላይ ዲቴል ከማየታችን በፊት ሃይላይት ኤሌክትሪክ ከረንት እንግዲህ the movement of electron ነው። በአንድ ማቴሪያል ላይ ስፔሻሊ በሜታሎች ላይ የሚደረግ ኤሌክትሪካዊ ሙቭመንት ኤሌክትሪክ ከረንት እንለዋለን። ያ ኤሌክትሪክ ሙቭመንት ወይም እነዛ ቻርጆች ሙቭ ማድረጋቸው ኤሌክትሪክ ከረንት ከፈጠረልን እነዛ ኤሌክትሮኖች እንዲንቀሳቀሱ የሚያደርጋቸው ጉልበት ነው ፖቴንሻል ዲፈረንስ የምንለው ወይም ቮልቴጅ የምንለው ማለት ነው። ስለዚህ ኤሌክትሪክ ከረንት when the two oppositively charged body are connected by a metallic conductor a movement of charge occur ይሆናል ወይም የቻርጅ እንቅስቃሴ ይፈጠራል ማለት ነው። the electron flow from the negatively charged body to positively charged body ነው። ከኔጌቲቭሊ charged body ወደ positively charged body ነው ሙቭ የሚያደርግ ልክ ማግኔት ላይ ከኖርዝ ዳይሬክሽን ወደ ሳውዝ ዳይሬክሽን ፊልድ ላይን ፎርሶች አሉ እንዳልነው ሁላ እዚህ ደግሞ ፍሎ የሚያደርገው ከኔጌቲቭሊ ቻርጅድ ቱ ፖዚቲቭሊ ቻርጅድ በዲ ነው ሙቭ የሚያደርግ ማለት ነው። ወይም ከዚህ ቀደም ሂት ስናጠና ቴምፕሬቸር እና ሂት ሙቭ የሚያደርገው ላይ ከሆት በዲ ወደ ኮልድ በዲ እንዳልነው ሁላ በዚህም ከኔጌቲቭሊ ቻርጅድ ወደ ፖዚቲቭሊ ቻርጅድ ሙቭ ያደርጋል ማለት ነው። this motion of electric charge is called electric current ይባላል። ይሄ ኤሌክትሪካዊ ቻርጅ እንቅስቃሴ ነው ኤሌክትሪክ ከረንት ነው። the strength of the electric current in the conductor is determined by the number of electrons which passes through a conductor at a point in a given time of interval። አሁን number of electron በሆነ ኮንዳክተር ላይ የሚተላለፈው number of electron increase ባደረገ ቁጥር ኤሌክትሪክ ከረንቱ ጨምሯል እንላለን ማለት ነው። ስለዚህ በነዛ ነምበር ነው ዲተርማይን ሊሆን የሚችለው ወይም ሊወከል የሚችለው ማለት ነው። አሁን ይሁት ኤሌክትሪክ ከረንት is a rate of flow of electric charge electric current is the rate of flow of electric current electric charge it is the amount of charge that flows per second ማለት ነው። አሁን ኤሌክትሪክ ከረንትን ይሁት ቻርጅ ኦቨር ታይም ቴክን ቻርጅ ሲካፈል ቻርጅ በምን ይወከላል ብለናል? በኪው ይወከላል በካፒታል ኪው ተዝቀደም አይተናል። ኤንድ ቲ ታይም አለን። አይ ደግሞ የከረንት መለኪያ ነች የከረንት ውክል ነች። ሪፕሬዘንት የሚደረገው ኤሌክትሪክ ከረንት ነው አይ። ስለዚህ አይ is equals to q over t ነው ማለት ነው። q is the charge and t is the time ይለናል ማለት ነው እዚህ ላይ። ስለዚህ the SI unit of electric current is ampere። ኤሌክትሪክ ከረንት እንግዲህ ከፋንዳሜንታል ፊዚካል ኳንቲቲዎች መካከል አንዱ እንደሆነ አይተናል ከዚህ ቀደም ኤሌክትሪክ ከረንት አማውንት ኦፍ ኢንተንሲቲ ብለን አይደል? ስለዚህ ከነዛ መካከል አንዱ ነው። ሲምቦላይዝድ የሚደረገው አምፒር በኤ ነው። አምፒርም ኢትስ a name of scientist ማለት ስለ ኤሌክትሪክ ከረንት ያጠና ሰው ነው ደግሞ ይሄ ሰው። ቻርጅን ኮሎምብ ነው ያጠናው፣ ከረንትን ደግሞ አምፒር የተባለ ሰው አጥንቶታል ማለት ነው። 1 ampere is equals to 1 coulomb moved in 1 second። አንድ ኩሎምብ ያክል ቻርጅ በአንድ ሰከንድ ሲጓዝ 1 አምፒር ፈጠረ እንላለን ማለት ነው። ኤሌክትሪክ ቻርጅ are measured in coulomb which is represented by capital C and time in second ነው። 1 ampere is equal to 1 coulomb per second ነው ማለት ነው። ስለዚህ small amount of currentዎች ደግሞ ሜዠር የምናደርግባቸው በምንድነው? በሚሊ አምፒር በማይክሮ አምፒር እቺ ማይክሮን ለመለካት ወይ ሚዩ የምትባለው ማይክሮን ለመለካት የምንጠቀምባት ነው። ከዚህ ቀደም ግን እቺ ምልክት ሚዩ ላይ ካስታወሳችሁ ሌላ ቶፒክ ላይ ስለ ፍሪክሽን ስንል ስታቲክ ፍሪክሽን እና ኬኔቲክ ፍሪክሽን የሚባል ሁለት አይነት ፍሪክሽን አለ። ስለዚህ ኮኤፊሺየንት ኦፍ ፍሪክሽን መለኪያ ምናት ብለናል ሚዩ እዛ ላይ ማለት እዚህ ላይ ደግሞ እንደ ማይክሮ መለኪያ ሆና ታገለግለናል ማለት ማይክሮን ወክላ ተጠቁምልናል ማለት ነው። ስለዚህ ማይክሮ ማለት እንግዲህ 0.00001 ማለት ነው። ምን ማለት ነው? አንድ ሚሊዮንኛ ማለት ነው በሌላ ቋንቋ አንድ ሲካፈል ለአንድ ሚሊዮን ማለት ነው። ስለዚህ ግሪክ ሌተር ናት ሚው ትባላለች። ኤሌክትሪክ ከረንት is measured with a device called ammeter ይባላል። አሜተር በሚባል መለኪያ ነው ከረንትን የምንለካው ማለት ነው። ልክ ቴምፕሬቸርን በቴርሞሜትር እንደለካ ነው ሁላ ከረንትን በምን እንለካዋለን? በአሜተር እንለካዋለን ማለት ነው።
The electric current is a conductor not visible. Electric current in a conductor is not visible. አሁን የሆነ ኤሌክትሪክ ገመድ አለ ባጠገባችን እንበል በዛ ላይ መብራት ይኖረው አይኖረው የምናውቀው ነገር የለም ነገር ግን ያ ከረንት ያ ሽቦ ላይ ከረንቶች እየተንቀሳቀሱ ማየት ብንችል ኑሮ ከረንት መኖር አለመኖር ነው መብራት መኖር አለመኖር ቼክ እናደርግ ነበር ማለት ነው we can only notice its effect the effect of electric current is heating lighting and magnetic ነው የኤሌክትሪክ ከረንት እንግዲህ ሂቲንግ ማለት ነው ሙቀት ይሰጠናል ለምሳሌ ኤሌክትሪክ ከረንት ለምሳሌ ስቶቫችን ላይ ስቶቭ ላይ ለምሳሌ ወደ ሙቀትነት ነው የሚቀየረው ላይቲንግ ደግሞ መብራት አሁን አምፖል ላይ ስናይ ላይት እና ደግሞ ማግኔቲክ ለምሳሌ ማግኔት የሚፈጠረው ዳይናሞ ላይ ኮይል ሽቦን በመጠቀም ማግኔት ይፈጠራል ብለናል ስለዚህ ኢፌክቱን ነው የምናየው እንጂ ከረንቱ ቻርጁ ሙቭ ሲያደርግ አንየው ማለት ነው so worked example አለን እዚህ ላይ ለምሳሌ a charge of 120 coulomb passes through a conductor every 1 minute what is the charge that flow every second ስለዚህ ቻርጁን ምን ነው ፈልጉት የተባለ ቻርጁ 120 ኮሎምብ ተሰጥቶናል በአንድ ሚኒት ነው የሚጓዘው what is the charge of the flow every second በእያንዳንዱ ሰከንድ ቻርጁ ምን ይሆናል ነው የተባለው ይሄ ግን በእያንዳንዱ ደቂቃ ነው የተሰጠው በእያንዳንዱ ደቂቃ 120 ተባለ በእያንዳንዱ ሰከንድ ምን ያህል ሊሆን ይችላል ነው የተሰጠን ነገር ቻርጅ የመጀመሪያው ቻርጅ 120 ኮሎምብ ተሰጥቶናል ኦኬ እዚህ ላይ ምን ተሰጥቶናል አሁን ጥያቄውን እናስተካክለው አሁን እዚህ ላይ ምንድነው የሚለው የተሰጠም ቻርጅ ነው ታይም ደግሞ 1 ሚኒት ተሰጥቷል what is the charge that flows every second charge flows እንግዲህ ፍሎ የሚያደርገው ቻርጅ ከረንቱ ነው what is the current እንበል what ግልጽ ለማድረግ ማለት what is the charge that flows ሲል ፍሎ የሚያደርገው ቻርጅ ኤሌክትሪክ ከረንት ስለሆነ ማለት ነው ስለዚህ አይ ነው ፈልጉት ተባለ መጀመሪያ ላይ ተርድቼ ነበር 120 በአንድ ሚኒት ከሆነ በ60 ሚኒት ምን ያክል ነው ኦልሞስት ከረንት ፈልጉ ነው በቃ ሌላ ትርጓሜ የለውም ስለዚህ ኪው 120 ክላምፕ ተሰጥቶናል ታይም 1 ሚኒት ያ ማለት 60 ሰከንድ ነው ከረንት ፈልጉ ከረንት እንዴት ነው ካልኩሌት የሚደረግ ባይ ዴፊኒሽን I is equals to Q over T ብለናል Q 120 ተሰጥቶናል T 60 ሰከንድ ተሰጥቶናል 2 አምፒር ነው ማለት ነው so therefore the charge flow per second is 2 አምፒር ነው ማለት ነው simply ዳይሬክት የሆነ ማለት what is the charge ሲላውን እዚህም ቻርጅ ተሰጥቶ እዚህ ላይ እንዴት ቻርጅ ፈልጉ ይላል ሚል ውዝጋቢ እንዳይፈጠርባችሁ ነው የመጀመሪያ ላይ ራሱ እንደዛ መስሎኛል ስለዚህ what is the charge flow ሲል ቻርጅ ፍሎ ማለት ባጭሩ ቻርጅ እና ቻርጅ ፍሎ ይለያያል ቻርጅ 120 ነው የተሰጠ the charge flow ግን አልታወቀም the charge flow every second ማለት ከረንት ነው በእያንዳንዱ ሰከንድ የሚያደርገው የቻርጅ ፍሎ ከረንት ስለሆነ ማለት ነው በዛ አይነት ነገር ተረዱት ማለት ነው እዚህ ላይ ቻርጅ ሲል እንዳያወዛግባችሁ ለማለት ነው how much charge flows through a conductor if a current of 1.5 ampere flows for 2 minutes ለ2 ሚኒት ያህል 1.5 አምፒር ያለው ከረንት ሙቭ ቢያደርግ ቻርጅ ምን ያክል ነው እንላለን እዚህ ደግሞ ምንድነው I is equals to 1.5 አምፒር T is equals to 2 minute that means 120 second ስለዚህ ኪዋችን ስንት ነው ወይም ቻርጃችን ስንት ነው ኪው ማለት IT ነው by definition I is equals to Q over T ብለን ስለነበረ Q I times T current times time ማለት ነው ስለዚህ Q is equal 1.5 ampere times 120 second then Q ስንት ይሆናል 180 coulomb ይሆናል ማለት ነው next source of potential energy the potential difference source of potential difference a potential difference between two positions cause water to flow አሁን በሁለት ለምሳሌ ውሃን ብንወስድ ውሃ ላይ ሁለት የተለያዩ ዲፈረንሶች ካሉ ለምሳሌ ሰርፌስ ኤሪያው ሊሆን ይችላል የተለያየ ዲፈረንስ ካለ ውሃው እንዲፈስ ያደርጋል ነገር ሌቭል ከሆነ ምን ይሆናል ከረንት ሙቭ ያደርጋል ነው ውሃ ሙቭ ያደርጋል ማለት ነው ሲሚላርሊ ኤሌክትሪክ ቻርጅም እንደዛው ነው ኤሌክትሪክ ቻርጅ ምን ማለት ነው ሃየር የሆነ ኤሌክትሪክ ከረንት ካለበት ቦታ ወደ ሎ ኤሌክትሪክ ከረንት ሙቭ እንዲያደርግ ያደርጋል ልክ ውሃ ላይ ከፍተኛ ነው ውሃ ክምችት ካለበት ወደ ዝቅተኛ ውሃ ክምችት ሙቭ እንደሚያደርገው ሁላ ማለት ነው
ስለዚህ we have seen that current is a flow of charge ካል በኮንዳክተር በኩል የሚደረግ የቻርጅ ፍሰት ነው ካል for charges to flow through a conductor a source that supply energy to move a charge to the end of point are necessary አሁን ቻርጅ ፍሎ የሚያደርግበት ከመነሻው ወደ መጨረሻው መነሻና መድረሻ ሊኖረው ይገባል ማለት ነው። ስለዚህ a common source of potential difference are electric cell, generator, battery እነዚህ እንግዲህ ኤሌክትሪክ ሴል አለ ጄነሬተር አለ እነዚህ ምን ናቸው ሶርስ ኦፍ ፖቴንሻል ዲፈረንስ ናቸው። ፖቴንሻል ዲፈረንስ በሌላ ቋንቋ ቅድም ላይ ተናግሬያለሁ ቮልቴጅ የሚል ትርጓሜ ያለው በሌላ በኩል ቮልቴጅ ማለት እንግዲህ ኤሌክትሪካዊ ጉልበት ነው። ኤሌክትሪካዊ ጉልበት ማለት ያን ቻርጅ ከሃይ ኮንሰንትሬሽን ኦፍ ቻርጅ ቱ ሎ ኮንሰንትሬሽን ኦፍ ቻርጅ ሙቭ እንዲያደርግ የሚያደርግ ጉልበት ነው። ስለዚህ ሶርሱ ምንድነው የፖቴንሻል ዲፈረንስ ወይም ቮልቴጁ ሶርስ ምንድነው ካል አንደኛ ሴል አለን ባትሪ ሴል ልንል እንችላለን ለምሳሌ ባትሪ ድንጋይ የምንለው ከሱ ወይም ባትሪ የምንለው ሁለተኛ ደግሞ ጄነሬተር አለ ጄነሬተር ከጄነሬተር ኤሌክትሪክ ማመንጨት ይቻላል። ኤሌክትሪክ የሚመነጭ እንዴት ነው ኤሌክትሮኖች እንግዲህ በሜታል ላይ ያሉ ጄነሬተሩ ሲነሳ ሜታሉ ኤሌክትሮ ፍሎ እንዲያደርግ ያደርጋል ከዛ ከረንት ይፈጠራል ማለት ነው። እዚህ ላይ ባትሪ is a combination of two or more electric cell battery is a combination of two or more electric cell ባትሪ የምንለው እንግዲህ ብዙ ሴሎች አሉ የነሱ ኮምቢኔሽን ነው ባትሪ የሚሰጣል። it is a common source of potential difference ባትሪ እና ካሏል ሶርስ እንደሆነ ግልጽ ነው። so a source of potential difference provide electric current potential difference is also called voltage ቅድም ላይ ተናግሬዋለሁ ፖቴንሻል ዲፈረንስ ቮልቴጅ እንደሆነ በግልጽ አስቀምጫለሁ ማለት ነው። ስለዚህ the unit of potential difference ወይም ቮልቴጅ ቮልት ነው። ቮልት ማን ነው የሰውየው ስም ነው ሳይንቲስት ነው ስለ ቮልቴጅ ያጠና ሰው ነው። የሚለካው the instrument used to measure potential difference ደግሞ ማን ነው ቮልት ሜትር ነው። በቮልት ሜትር ነው የሚለካው ልክ አምፒር በአሜትር እንደሚለካው አለ ቮልቴጅ ወይም ፖቴንሻል ዲፈረንስ ደግሞ በቮልት ሜትር ይለካል ማለት ነው። ሶ እዚህ ላይ አንድ ማወቅ ያለባችሁ ነገር እንግዲህ ኤሌክትሪክ ከረንትን ኤሌክትሪክ ቻርጅ ፍሎ እንዲያደርግ ፖቴንሻል ዲፈረንስ ያስፈልገዋል። ፖቴንሻል ዲፈረንስ ደግሞ ቮልቴጅ ማለት ነው። ቮልቴጅ በምን ይለካል በቮልት ይለካል። ኢንስትሩመንቱ ደግሞ ቮልት ሜትር ይባላል ማለት ነው። ሴሎች ደግሞ እዚህ ላይ እንግዲህ ፕራይመሪ እና ሰከንዳሪ ሴል ተብሎ ለሁለት ይከፈላል ሴል ወይም ባትሪ ፕራይመሪ እና ሰከንዳሪ ብለን እንከፍለዋለን። ጠለቅ ብለን ከመግባታችን በፊት ፕራይመሪ እና ሰከንዳሪ የምንለው ነገር ፕራይመሪ ቻርጅ ሊደረግ የማይችል አንዴ ታለቀ። ሰከንዳሪ ግን ሁለተኛ ቻርጅ ሊደረግ የሚችል ሪቻርጀብል ለምሳሌ የስልካችን የፒሲያችን ባትሪ ሪቻርጀብል ነው። ስለዚህ we call it secondary battery ወይም secondary cell እንለዋለን። ፕራይመሪ ግን የባትሪ ድንጋይን ብንወስድ ካለቀ ሰዓት ላይ ያለን ድንጋይ ብንወስድ አለቀ ነው። እሱን ለማስረዳት ነው ዝርዝሩን ነው። of all the source of potential difference the most widely available is a chemical cell ነው እንለዋለን። chemical cell changes the chemical energy into electrical energy. electric cell are also two type አለው primary እና secondary ተብሎ ይከፈላል። ኬሚካል ሴል የሚለው ለምሳሌ ባትሪ ድንጋይ ላይ ያለ ኬሚካል አለ ጥቁር ነገር ባትሪ ውስጥ ያለው ያ ኬሚካል ነው ወደ ኤሌክትሪካል ጉልበት እንዲቀየር የሚደረግ በዛ ሴል አማካኝነት። ስለዚህ የመጀመሪያው ፕራይመሪ ሴል are cells which can produce electric current as a result of chemical change taking place between their various components. Once they are used exhaustively they cannot be used again. አሁን ቀደም የባትሪ ድንጋይን ወሰድኩላችሁ እዛ ውስጥ ብዙ ኮምፖነንቶች አሉ ጥቁር ነገር ያ ኬሚካል ከብዙ ፕሮሰስ በኋላ ወደ ኤሌክትሪካዊ ጉልበት ይቀየራል ማለት ነው። ካለቀ ነው ፕሮሰሱ ተጨረሰ ነው ማለት ነው። once they are used exhaustively they cannot be used again ይላል። ለምሳሌ ኤግዛምፕል the type of dry cell አለ dry cell አሁን ያልኳችሁ ባትሪ አይነት ነው። dry cell has two terminals ኔጌቲቭ እና ፖዚቲቭ ተብሎ ተርሚናል ተሰጥቶታል። ስለዚህ potential difference between this terminal is 1.5 volt. አንድ ባትሪ ድንጋይ የሚለካው 1.5 ቮልት ነው። 1.5 ቮልት ነው ዲዛይን ሲደረግ በ1.5 ቮልት ተደርጎ ነው የሚሰራው። 3 ድራይ ሴሎች ቢኖሩ 4.5 ቮልት አላቸው ማለት ነው። አሁን ለምሳሌ አንዳንድ ቴፕ ወይም ሬዲዮ 3 4 ምናምን ባትሪ ይወስዳል።
ለምንድን ያን ያህል የሚወስድ እንደ ባትሪ እንደ እንደ ሬዲዮ ሳይዝ እና ፍጆታ ይወሰናል ማለት ነው። ባትሪ የእጅ ባትሪ ራሱ አንድ ባትሪ የምትወስዳለ የአንድ ባትሪ ሴል የምትወስዳለ ወይም ድራይ ሴል የምትወስዳለ 2-3 ድራይ ሴል የሚወስዳለ እንዳቅሙ ነው ያ ማለት ነው። ስለዚህ እንደምርና 4 የሚወስድ ወይም 3 የሚወስዱት ሆነ 4.5 ቮልት ያክል ተጠቅሟል ማለት ነው። ስለዚህ ድራይ ሴል is one example of primary cell በአጠቃላይ ዳግመኛ አንጠቀመው አንዴ ብቻ እንጠቀመዋለን ካለቀ ማለት ነው። እና ኬሚካል ኢነርጂን ወደ ኤሌክትሪካዊ ጉልበት ይቀይርልናል ማለት ነው። ሌላኛው ደግሞ ሰከንዳሪ ሴል can be recharged and used again and again ቻርጅ በማድረግ a typical example of this type of charges car battery አሁን የመኪና ባትሪ አለ። የመኪና ባትሪ ውስጡ ላይ ሰልፈሪክ አሲድ ነው ያለው። ሲያልቅ ቻርጅ ይደረጋል። ራሱ ሞተሩ ነው ቻርጅ የሚያደርገው። ስለዚህ ካር ባትሪ አንደኛው ኤግዛምፕል ነው። ሁለተኛ ኤግዛምፕል ደግሞ በስልካችን ላይ ያለ ባትሪ ፒሲያችን ላይ ያለ ባትሪ ሪቻርጀብል ነው እስኪያልቅ ቻርጅ የምናደርገው ማለት ነው። they are also known as storage cell or accumulatorም ተብሎ ይጠራል ማለት ነው በሌላ በኩል። ሌላ ኤሌክትሪክ ከረንት ኤሌክትሪክ ሰርኪዩት ማለት ደግሞ ምንድነው? ኤሌክትሪክ ከረንት needs a complete path to flow from one point to another ኤሌክትሪክ ከረንት ፍሎ ለማድረግ ኮምፕሊት የሆነ ምን ያስፈልገዋል? ኮምፕሊት የሆነ ፓዝ ያስፈልገዋል። ይህም ፓዝ ነው ኤሌክትሪክ ሰርኪዩት የምንለው ማለት ነው። ኤሌክትሪክ ሰርኪዩት እንለዋለን። ይህም ፓዝ ማለት ኮምፕሊት ፓዙን ኤሌክትሪክ ሰርኪዩት እንለዋለን። a simple electric circuit is constructed from a source of potential difference. therefore ኤሌክትሪክ ሰርኪዩት እንግዲህ እነዚህን ነገሮች ማሟላት አለበት። እነዚህ ኮምፕሊት የሆነ ፓዝ ምን እንለዋለን? ኤሌክትሪክ ሰርኪዩት እንለዋለን ማለት ነው። ኤሌክትሪክ ከረንት ኮምፕሊት የሆነ ፓዝ ማለት ነው ኤሌክትሪክ ሰርኪዩት የምንለው። ስለዚህ ምን የሚባሉ ነገሮች አሉ? ፖቴንሻል ዲፈረንሱ አለ፣ ያ ማለት ቮልቴጁ ማለት ነው። ስዊች አለ እና ሌሎች ዲቫይሶች አሉ ማለት ነው። ለምሳሌ እዚህ ላይ በልብ አለ። በልብ አንድ እንትን ነው፣ አንድ ዲቫይስ ነው። እዚህ ውስጥ ባትሪ አለ፣ ፖቴንሻል ዲፈረንስ ማለት ነው። ቮልትሜተር ሌላ ኮምፖነንት ነው። አሜትር ከረንትን ለመለካት፣ እዚህ ደግሞ ቮልቴጅን ለመለካት፣ እንዲሁም ስዊች አለን ማለት ነው። ስለዚህ ሲምፕል ኤሌክትሪክ ሰርኪዩት የምንለው ይሄን ነው በትንሹ ሊይዘው የሚገባ። ይህ ደግሞ በሲምቦል ሲወካል። በሲምቦል አሁን ሴል ነው ወይም ፖቴንሻል ዲፈረንሱ ነው። እዚህ ላይ ስዊች አለ፣ ኦፕን ስዊች ማለት ነው። እዚህ ላይ ደግሞ አሜትር አለ፣ ከረንትን ሜዠር ለማድረግ የሚረዳን። እዚህ ላይ ቮልትሜትር አለ፣ ቮልቴጅን ይለካልናል። እዚህ ደግሞ ላምፕ አለ ማለት ነው፣ ወይም በልብ የምንለው ማለት ነው። ኦኬ ሰው ሌሎች ሲምቦሎችም አሉ። ለምሳሌ ስዊች አለ፣ ስዊች በዚህ ሲምቦላይዝድ ይደረጋል። ሴል አለ፣ ሴል በዚህ፣ ባትሪ፣ ላምፕ፣ ሬዚስተር፣ ቮልት ሜተር ሎክ፣ አሜተር and crossing wire and joined wire። ስለዚህ እነዚህ ምንድናቸው? ሲምቦልስ ኦፍ ኤሌመንትስ ኦፍ አን ኤሌክትሪክ ሰርኪዩት አንድ ኤሌክትሪካዊ ሰርኪዩት ላይ ያሉ ሲምቦሎች ናቸው ማለት ነው። ሌላው ዳይሬክሽን ኦፍ ኤሌክትሪክ ከረንት የኤሌክትሪክ ፍሰት ከየት ወደ የት ነው? ቅድም ላይ እንደተነጋገርነው ከኔጌቲቭ ቻርጅ ወደ ፖዚቲቭ ቻርጅ ነው ሙቭ የሚያደርግ ብለናል። ከፖቴንሻል ዲፈረንሱ ከኔጌቲቭ ቻርጁ ወደ ፖዚቲቭ ይሄዳል ማለት ነው። ኤሌክትሪክ ከረንት has a certain direction of flow in an electric circuit. This direction is determined by the type of charge particle flowing through the current, the circuit. Suppose the end point of the metallic conductor are connected to the terminal of the source of potential difference. The free electron of the conductor moves from the negative to the positive terminal of the source across the conductor ይላል። አሁን ስላችሁ የነበረው ነው እንግዲህ ከኔጌቲቭ ተርሚናል ወደ ፖዚቲቭ ተርሚናል ነው ፍሎ የሚያደርግ ማለት ነው። And next electric current የሚለው is the flow of electron from the negative terminal to the positive terminal of the source. The direction of electric current is the direction in which electron are actually move. እንግዲህ direction of electric current የምንለው ኤሌክትሮኖች ሙቭ የሚያደርጉበት ዳይሬክሽን ነው። ሙቭ የሚያደርግ ከኔጌቲቭ ወደ ፖዚቲቭ ነው ብለን እንጨርሳለን ማለት ነው እዚህ ላይ። So this kind of current is called conventional current እንለዋለን። አሁን እዚህ ላይ before the discovery of electron as moving particle it was assumed that current is
the flow of positively charged particle from the positive terminal to the negative terminal በፊት ምንድነው የሚደረገው እንግዲህ ዲስከቨር ከመደረጉ በፊት ኤሌክትሮን ከፖዚቲቭ ቻርጅድ ወደ ኔጌቲቭ ቻርጅ ነበር ፍሎ ያደርጋል ተብሎ የሚጠበቅ ይሄ ምን ይባላል ኮንቬክሽናል ከረንት ይባላል ከፖዚቲቭ ወደ ኔጌቲቭ የሚደረገው ጉዞ which is called conventional current እንለዋለን it is in opposite direction to that of the electron current በተቃራኒው የሚደረገው ጉዞ ነው እንግዲህ ኮንቬንሽናል ከረንት የምንለው this conventional current is the agreed direction of electric current in a circuit and this current direction is consistently used in this and another is book ይላል ማለት ነው ስለዚህ ኮንቬክሽናል ከረንት ፍሎ የሚያደርገው ወዴት ነው ከፖዚቲቭ ወደ ኔጌቲቭ ነገር ግን ኖርማሊ ፍሎ የሚያደርገው ከኔጌቲቭ ቻርጅ በዲ ቱ ፖዚቲቭ ቻርጅ በዲ ነው ብለን ነው እንትን ማለት ያለብን ማለት ነው ሌላው ኮንዳክተር እና ኢንሱሌተር ቀደም ላይ እናካክተነው አልፈናል ኮንዳክተር ማለት ነው ማቴሪያል ሜድ አፕ ኦፍ አተምስ ዊዝ አ ላርጅ ነምበር ኦፍ ፍሪ ኤሌክትሮን ይለናል ፍሪ ኤሌክትሮን አለው ማለት ደግሞ በቀላሉ ኤሌክትሪክን ሙቭ ለማድረግ ወይም ፓስ ለማድረግ ያገለግለናል ማለት ነው free electrons in the outer most orbits of an atom እነዚህ ነገሮች አሉ they are free to move because they are far from the nucleus ከኒኩለሱ በጣም ስለራቁ እንግዲህ ምንድነው ፍሪ ናቸው እና ሙቭ ያደርጋሉ በቀላሉ ሙቭ አደረጉ ማለት ምን ማለት ነው በቀላሉ ኤሌክትሪክን ኮንዳክት ማድረግ ይችላሉ ማለት ነው ስለዚህ ኮንዳክተርስ are materials that allow an electric current to flow through them opposite to the conductor ደግሞ we have an insulator ደግሞ ከል ነው ከል ማለት ኤሌክትሪክ ፍሎ እንዲያደርግ እንደ ሬዚስተር ሆኖ የሚያገለግል ማለት ነው insulators have a few free electrons or no free electron free ሆነ ኤሌክትሮን የለም ኢንሱሌተር ላይ ስለዚህ ከረንትን በቀላሉ ትራንስሚት ማድረግ አይችሉም ማለት ነው thus the flow of charge through them highly restricted insulators are materials that do not allow an electric current to pass through them ስለዚህ በራሳቸው ኤሌክትሪክ ከረንት ፍሎ እንዳያረጉ እንደ ሬዚስተር ሆነው የሚያገለግሉ ማቴሪያሎች የምንላቸዋለን ኢንሱሌተር እንላቸዋለን ማለት ነው a simple electric circuit is used as a test to check whether a material is conductor or insulator simple የሆነ ኤሌክትሪክ ሰርኪዩት ያም ማቴሪያል ኮንዳክተር ነው ኢንሱሌተር ነው የሚለውን ነገር ቼክ ማድረግ እንችላለን ለምሳሌ ዋየር አለ ኤሌክትሪክ ዋየር ለምሳሌ ኮንዳክተር ነው ብዙ ጊዜ ነገር ግን ያስተላልፍ የሚለውን ነገር ሰርኪዩቱ ላይ አስገብተን ቼክ ማድረግ እንችላለን ማለት ነው ሉክ ለምሳሌ አሁን እዚህ ላይ ይሄ ዋየር ነው ሲምፕል ኤሌክትሪክ ቴስት አሁን እዚህ ላይ ዋየር ነው እዚህ ላይ ጋፕ አለ ባትሪ አለ ስለዚህ ጋፑን ልክ እንደምን እዚህ ላይ ባትሪ አለ እዚህ ጋፑን እንደ ስዊች ቁጠሩት ጋፑን ስናጠበው እዚህ ላይ መብራት ከቻለ ኮንዳክተር ነው ማለት ነው የነገር መብራት ካልቻለ ግን ይሄ ሮፕ ወይም ይሄ ገመድ ወይም ይሄ ዋየር ምንድነው ማለት ነው ኢንሱሌተር ነው ማለት ነው እንግዲህ እስካሁን ድረስ ያየናቸው ነገሮች ይሄን ይመስላል ስለ ማግኔት በደንብ አይተናል ስለ ኤሌክትሮንም እንዲሁ ዲቴል አይተናል ስለዚህ አሁን ሳመራይዝ እናደርጋቸዋለን እነዚህ ነገሮች ማለት ነው ምንድነው ማግኔት አትራክት አይረን ኤንድ ኒኬል አትራክት ያደርጋል እነዚህ ነገሮች ማግኔት ካን ቢ ካታጎራይዝድ ኢንቱ two main types ናቹራል እና አርቲፊሻል ማግኔት ብለን ለሁለት ከፍለናቸዋል ማግኔት ሁለት ፖሎች አሉት ኖርዝ እና ሳውዝ ፖል የሚባሉ ፖሎች አሉት ብለናል ማግኔት ደግሞ ቢሰባበርም እንኳን ሰፓሬት አይሆንም እነዚህ ፖሎች ምን ጊዜም ሰባራው ላይም ቢሆን አሉ ፖሎች ሎስ ኦፍ ማግኔቲዝም የሚባሉ ደግሞ ላይክ ፖልስ ሪፕል ኢች አዘር ላይክ ፖልስ ደግሞ አትራክት ኢች አዘር የሚል ህግን ይይዛል we can produce a magnet but the period of permanently depend upon the types of stroke metal አሁን ማግኔትን መፍጠር እንችላለን ለምሳሌ ሜታል ባር ላይ በመፋቅ ማግኔት መፍጠር እንችላለን ነገር ግን ፐርማነንት አይደለም በዛ ፎርም እንትን እንደምንል አይተናል ሌላው ደግሞ ማግኔትን ሰስፔንድ ስናደርገው ልክ እንደ ኮምፓስ ሆኖ ያገለግለናል ኖርዝ ሳውዝ ዳይሬክሽንን ይጠቁምልናል ማለት ነው በላ በኩል ኤሌክትሮስታቲክስ የምንለው ደግሞ the study of electric charge at rest ነው ብለን አይተናል ረፍታ ላይ ስላለ ኤሌክትሪክ ቻርጅ የሚያጠና ኤሌክትሮስታቲክስ ነው ብለናል the basic study of electricity ነው ፍሪክሽን ደግሞ ምን እንዲሆን ያደርጋል ማለት ነው ቻርጆች ከቦታ ቦታ እንዲንቀሳቀሱ ያደርግልናል ማለት ነው ስለዚህ በፍሪክሽን አማካኝነት ቻርጅ ማድረግ የሆነን አካል ቻርጅ ማድረግ ራፒንግ እንለዋለን
ሌላኛው ሎስ ኦፍ ኤሌክትሮስታቲክስ የሚባል ነገር አለ። ኤሌክትሮስታቲክስ ደግሞ ምንድነው የሚለው አሁን ልክ እንደ ማግኔቲዝም ተመሳሳይ የሆኑ ቻርጆች ሪፕል ኢች አዘር ኤንድ ኦፖዚት ቻርጅስ ወይም አላይክ ቻርጅስ አትራክት ኢች አዘር ያልናቸው ናቸው ማለት ነው። ዲስቻርጅ ማለት ደግሞ ዘ ፕሮሰስ ኦፍ ሪሙቪንግ ቻርጅ ፍሮም ቻርጅድ ቦዲ ቻርጅ ከሆነ ቦዲ ቻርጆችን ሪሙቭ የማድረግ ሂደት ዲስቻርጅ እንለዋለን ማለት ነው። ኤሌክትሮን ካሪ ኔጌቲቭ ቻርጅ፣ ፕሮቶን ደግሞ ፖዚቲቭሊ ቻርጅ ይይዛል፣ ኒውትሮን ደግሞ ሃዝ ኖ ኤኒ ቻርጅ እንለዋለን ማለት ነው። ስለዚህ ኒውትራል ፓርቲክል እንለዋለን ኒውትሮን። A device which detects the presence of charge on an object is called electroscope. Electroscope እንግዲህ ቻርጅን ዲቴክት የሚያደርግልን ነው ማለት ነው። So the study of electric charge is best illustrated by electroscope ብለናል። አሁንም ኤሌክትሪክ ከረንት ደግሞ the flow of ቻርጅ ነው። the rate of flow of charge ያ ማለት ኪው ሲካፈለት እያልነው ነው። ኤስአይ ዩኒቱ አምፒር ነው፣ በኤ ይወከላል። ኮንቬንሽናል ከረንት ፍሎ የሚያደርገው ከፖዚቲቭ ተርሚናል ቱ ኔጌቲቭ ተርሚናል ብለን ተምረናል ማለት ነው። ኤሌክትሮን ግን ፍሎ የሚያደርጉት ከኔጌቲቭ ተርሚናል ወደ ፖዚቲቭ ተርሚናል ነው። ኮንቬንሽናል ትሆን ደግሞ የተቃራኒ ያልነው ማለት ነው። በመጨረሻም ከረንት ኤንድ ቮልቴጅ አር ሜዠርድ ዊዝ አን ኢንስትሩመንት ኮልድ አምፔር ይባላል። ቮልቴጅ ደግሞ በቮልት ሜትር ይለካል ማለት ነው። ሶ ዘ ዩኒት ኦፍ ቮልቴጅ ኦር ፖቴንሻል ዲፈረንስ ምን ይባላል? ቮልት ይባላል። የቮልቴጅ መለኪያ ነው ማለት ነው ቮልት። እንግዲህ ቮልት ከቮልት ሜትር መለየት አለባችሁ። አምፒርን ደግሞ ከአሜትር ጋር መለየት አለብን ማለት ነው። የዛሬው ክላስ እንግዲህ ይህንን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ የትምህርት ጊዜ እስከምንገናኝ ድረስ ሰላም እንቆይ።